ጣፋጭ መዝናኛ የቅዳሜ ምሳ ሰዓት አማራጭ የሬዲዮ የመዝናኛ ፕሮግራም ስራት ፕሮሞሽን ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ኤፍኤም አዲስ 97.1 ጋር በጋራ የሚያቀርበው ልዩ የመዝናኛ ፕሮግራም ዳሜ ከ6 እስከ 8 ሰዓት በኪነ ጥበብ በአካል ጉዳተኞችና በማህበራዊ ጉዳዮች ላይ አትኩሮ የሚቀርብ ልዩ ጣዕም ያለው ፕሮግራም አፋጭ መዝናኛ ሀገረ ህንድ ፖሊስ አንድ እድሜዋ ከ10 እስከ 12 አመት የምትገመት ጻል ልጅ በጫካ ውስጥ በቡድን ከሚነሩ ዝንጀሮች ጋር ዘና ብላ ስትኖር አግኝቷታል። ይቺ ጻል ልጅ ማንኛውም አይነት የመግባቢያ ቋንቋ መናገር አትችልም። ፖሊስ ያገኛትም ልብስ የሚባል ነገር አልደረበችም ነበር። የፖሊስ ሪፖርት እንደሚያመለክተው ይቺ አስደናቂ ልጅ በጥሮር ላይ ነው የተገኘችው። ነገርየውን ይበልጥ አስደናቂ የሚያደርገው ደግሞ ልጅቷ አብራቸው ከምትኖራቸው መንጋ ዝንጀሮች የሚደረግላት እንክብካቤ ሳይጎረብጣት መኖሯ ነበር። አብዛኛው ባህሪዋ ከዝንጀሮች ጋር ተመሳሳይነት ያለው ነበር። እንቅስቃሴ ስታደርግ ልክ እንደነርሱ እግሮቿንና እጆቿን በመጠቀም ነው። ምግብ ስትመገብም በተመሳሳይ
ቤተሰቦቿ ማን እንደሆኑና ከየትኛው መንደር እንደመጣች የማትታወቀው ቺልጅ አሁን በመንግስት ሆስፒታል ውስጥ እርዳታ እየተደረገላት ትገኛለች። በተደረገው ጥረትም በሁለት እግሮቿ ቆማ መሄድ ጀምራለች። ምግቧንም ልክ እንደ ሰው ልጅ በሁለት እጇ መመገብ ችላለች። እስካሁን መናገር ባትችልም መስማትና ስሜቷን በተለያየ መንገድ መግለጽ ጀምራለች። ዲኒሽ ትሪምፓቲ የተባለው የፖሊስ አባል ለሚረደረገጽ አስተያየቱን ሲሰጥ እንደተናገረው ልጅቷ አንጨት ለመቁረጥ ወደ ጫካው የሚገቡ ሰዎች ጥሏት እንደሄዱ ይገመታል። ቤተሰቧ ማን እንደሆነና እንዴት በዚህ ጫካ ውስጥ ሊጥሏት እንደቻሉ ለማረጋገጥ ጥረት እየተደረገ መሆኑንም ተናግሯል። የፖሊስ አባሉ በግርምት ልጅቷን ጫካው ውስጥ እናገኛት ከዝንጀሮች ጋር የተለመደውን እንቅስቃሴ ያደረገች ነበር። እርሷን ከነርሱ ለመለየት ጥረት ስናደርግ ከዝንጀሮቹ ጥቃት ተሰንዝሮብናል። ነገር ግን እነርሱ ልጅቷ እንደ ትጎዳ ለመከላከል ነበር ይህን ያደረጉት በማለት ያጋጠመውን ነገር ተናግሯል። ልጅቷ ከዝንጀሮች ጋር ተላምዳ በዚህ መንገድ መኖሯ አስገራሚ እንደሆነና ከዚህ ቀደምም ተመሳሳይ ነገር እንዳላጋጠመ ጨምሮ ገልጿል። ወዳጆቼ በህንድ ሀገር ተከስቶ የሰማነው ነገር በፊልም ካልሆነ በእውነቱ ዓለም ተደጋጋሚ ነገር ሲገጥም አስተውለን አናውቅም ይላል ዳግም ከበደ። አዲስ ዘመን ጋዜጣ መዝናኛ አምድ ላይ ስናነብ ያገኘነውን አካፈልናችሁ። ተጀመረ። እኔ በጣም ገርሞኛል። ምክንያቱም አንዳንድ ጊዜ ያው ከተወለድክ በኋላ ባህሪ አይደለ የምትኖርበትን ሁኔታ ያለ እንድትላመድ የሚያደርግ በጣም ያስገርማል። ሰላም ሰላም፣ እንዴት ናችሁ? እንዴት ሰነበታችሁልን? ክቡራትና ክቡራን ውድ አድማጮቻችን፣ ሳምንቱን ሙሉ ስንገልጽላችሁ እንደነበረው እኛም በጉጉት ከእናንተ ጋር ለመገናኘት የምንጠብቀው የጣፋጭ መዝናኛ የምሳ ሰዓት ፕሮግራማችን ተጀምሯል። የት ናችሁ? እንዴት ናችሁ? ክቡራትና ክቡራን በስራ ቦታ ሆናችሁ አሊያም የምሳ ሰዓታችሁ ላይ ቁጭ ብላችሁ እየሰማችሁን ያላችሁ አድማጮቻችን፣ እስከ 8 ሰዓት ከኛ ጋር ከቆያችሁ የተለያዩ አዝናኝ መረጃዎችና እንግዶችን ይዘን እንገኛለን። ዛሬ ለየት ይላል። ቅዳሜያችንን ድምቅ ልናደርገው ከወዲሁ ተዘጋጅተናል። ልክ ነው አድማጮቻችን፣ ሁሌም እንደምንለው ማለት ብቻም ሳይሆን ለማረጋጋት ከእናንተ ካድማጮቻችን እንደምንሞክረው ካደመጣችሁን ተዝናናላችሁ፣ ከተዝናናችሁ ደግሞ ታተርፋላችሁ። ስለዚህ ከኛ ጋር የሁለት ሰዓት ጊዜያችሁ ጣፋጭ እንዲሆን እንመኝላችኋለን። ክቡራትና ክቡራን ውድ አድማጮቻችን፣ ሙቤ እንዴት ነህ? አንተስ? አለሁልህ። ሁሉ ሰላም፣ ሁሉ ሰላም። ሳምንቱ ጥሩ ነው? ሳምንቱ አሪፍ ነበር። ያው ክረምታችንን እየጨረስን ወደ አዲስ አመት እየተንደረደርን ያለ ነው። ሳይ ተመስገን። ዛሬ ሶስት እንግዶች አሉን አድማጮቻችን። ከእንግዶቻችን ጋር እንቆያለን። ሌሎች የተለያዩ ፕሮግራሞች አሉን። ስፖንሰሮቻችንን እናመስግንና እንንደርደር። አዎ ይቻላል። የመጀመሪያው ስፖንሰራችን እንግዲህ ብስራት ስቱዲዮ ነው። ለብዙ አመታት ደንበኞችን በማገልገል በታማኝነት በማገልገል ኃላፊነቱን እየተወጣ ያለው ብስራት ስቱዲዮ በብቁ ባለሙያዎች ታግዞ ዘመኑ ባፈራቸው ቴክኖሎጂ ባዘመናቸው መሳሪያዎቹ ታግዞ ለዶክመንተሪ ፊልም፣ ለቴሌቪዥን ፕሮግራም፣ ለሬዲዮ ፕሮግራም፣ ለቶክ ሾው ዝግጅት እንዲሁም ለተለያዩ የቀረጻ ስራዎች ሲኖራችሁ ወደኛ ጎራ ሳይሉ እንዳይወስኑ ይላችኋል። ጥርት ብሎ ለእይታ የሚስቡ ኩልል ብሎ ጆሮን የማይገሩብጡ የኛ የስራ ውጤቶች ስለሆኑ በስራችን ይረካሉ፣ ይምጡ። አድራሻችን ሜክሲኮ ብርሃን ለህፃናት ህንፃ ሁለተኛ ፎቅ ነው። ይምጡና ስቱዲዮአችን ድረስ የተገጠመው ራምፕ ደግሞ ያለምንም ችግር ለሁላችሁም ምቹ በሆነ መንገድ ያስተናግዳችኋል ይላል። ብስራት ስቱዲዮ የብስራት ፕሮሞሽን እህት ኩባንያ ነው። በስልክ 0911 22733 ልታገኟቸው ትችላላችሁ። ብስራት ስቱዲዮ እጅግ አድርገን እናመሰግናለን። እንኳን አደረሳችሁ፣ እንኳን አደረሰን ለበዓሉም ለበዓላችንም። 25ኛ ዓመታችን ደረሰ። በ25 ዓመታት ውስጥ ብዙ ስራዎችን ሰርተናል። በደቡብ ወሎ ደሴ፣ በአዲስ አበባ፣ በቢሾፍቱ፣ በደቡብ ብሔር ብሔረሰቦችና ህዝቦች ብሔራዊ ክልላዊ መንግስት፣ በሲዳማ ክልል፣ በአማራ ክልል፣ በጎንደር ጭልጋና በደሴ እንዲሁም በመላው ኢትዮጵያ አካል ጉዳተኛ ህፃናትን ስናግዝ ስንደግፍና ከማህበረሰቡ ጋር አብረን ስንሰራ አይዞን ስንል ቆይተናል። 25ኛ ዓመታችንንም ህዳር 1 በድምቀት እናከብራለን። እኛ ብርሃን ለህፃናቶች ነን። ብርሃን ለህፃናት ይህንን የጣፋጭ መዝናኛ የሬዲዮ ፕሮግራም 25ኛ ዓመቱን ማክበሩን ምክንያት በማድረግ በክብር ስፖንሰር ስላደረገ ደስ ይለዋል። ብርሃን ለህፃናትን በጣም እናመሰግናለን። ሌላኛው ስፖንሰራችን ይህንን ፕሮግራም ከጀመርን ጀምሮ ከኛ ጋር አብሮን ያለ ድርጅት ነው፣ ኢትዮጵያ አካል ጉዳተኛ ሴቶች ብሔራዊ ማህበር። ይህንን የጣፋጭ መዝናኛ ፕሮግራም ስፖንሰር አድርጎ ወደ እናንተ ፕሮግራሙን በአማረ መልኩ እንድትሰሙት እንድትከታተሉት
እንደ ተዝናኑበት ያደረገ ያለ ድርጅት ነው የኢትዮጵያ አካልጉዳተኞች የኢትዮጵያ አካልጉዳተኛ ሴቶች ብሔራዊ ማህበር እጅግ አድርገን ነው እናመሰግነው የኢትዮጵያ አካልጉዳተኛ ሴቶች ብሔራዊ ማህበር ሴቶችን በአካልጉዳተኛ ሴቶችን በማብቃት ወደ መሪነት በማምጣት በጥንካሬ እየሰራ ያለ ድርጅት ነው ለ20 አመታትም ጥሩ ስራዎችን እየሰራ ይገኛል አይደል እንዴ? እውነት ነው በጣም በስምንት ክልሎች በዘጠኝ ቅርንጫፎች በመንቀሳቀስ ላይ ይገኛል እናመሰግናለን ሙቪ አንተንም እናመሰግናለን አንተንም ላመስግና ለሁለት ሰዓት በምንቆይባቸው ጉዳዮች ላይ እንግዲህ ብዙ ሀሳቦችን እያነሳን እንነጋገራለን ፕሮግራሞች አሉን ፕሮዳክሽኖች እንግዶችም አሉን ሰለሞን ቦጋለ ባለፈው ሳምንት በአካል ጉዳተኞች ዙሪያ የሰጠው ሐሳብ የረኛዬ ድራማ ሲጠናቀቅ ብዙዎችን አነጋግሯል። ምን ያህል እንደተነካም ሲናገር እየሰማኑ ነበር አይደል? አዎ ምናልባት እድሉን ያላገኙ አድማጮችም ካሉ ደግሞ ዛሬኛ በጣፋጭ መዝናኛችን እንደምንደርደሪያ እንደማሟሻ አርገልና ቀርቦ ወደናል። እንስማው። ዛሬ ላይ የእውነት ልብ ልትሉት ይገባል። ከ20 ሚሊዮን በላይ አካል ጉዳተኞች አሉ። ያሁኑን ጦርነቱን ሳይጨምር ማለት ነው። እነዚህ ሰዎች በተፈጥሮ ጊዜያዊ በጊዜው የሚመጣ አካል ጉዳተኝነት አለ። ግን ትልቁ ነገር እንዴት መስራት እንደሚችሉ ለአገር በጣም የሚጠቅሙ ሰዎች እንደሆኑ ዳዊት ማሳያ ነው። የእውነት እና ህንፃ እንኳን ሲገነባ ለነሱ መረማመጃ አይዘጋጅ። 20 ሚሊዮን ማለት ካለን ህዝብ ሩቡ አካል ጉዳተኛ ነው ማለት ነው። እውቀት ከፍተኛ እውቀት አላችሁ። ጉልበት ከፍተኛ ጉልበት አላችሁ። ልብ ከፍተኛ ልብ አላችሁ። እንደኛ እናስባችሁ። እውነት እንጠንቀቅላችሁ። ሶስተኛ ፎቅ አንድ ልጅ ሲነግረኝ አካል ጉዳተኛ ነው። ሶስተኛ ፎቅ መውጣት አትችልም ተብሎ ከስራ ተባረዋል። ምን ማለት ነው? ለዚህ አስተንፍሶኛል ዳዊት። እግዚአብሔር ይስጥልኝ። ጣፋጭ መዝናኛ።
መዝናኛ ማሽሊት ካልሽኝማ በቃ በለሽ ከተነሳሽማ ይሁን እንጂ ሌላ ምን ላለው ደግ ደግኩን መኝልሻለው ሰላም ይሁንልሽ ይሳካልሽ ኑሮ ያፈቀርሽውም ሰው ያፍቅርሽ ጨምሮ የት ናችሁ? እንዴት ናችሁ? ጣፋጭ መዝናኛ የሬዲዮ ፕሮግራማችን እስከ 8 ሰዓት ይቀጥላል። እንግዶቻችን ትንሽ አርፍደዋል፣ ግን አንደኛው እንግዳችን በሰዓቱ ከች ብሏል። ይታገሱ ገስት ተጫኔ፣ ደራሲ ይታገሱ ገስት ተጫኔ በርካታ የሬዲዮ የቴሌቪዥንና እንዲሁም ደግሞ በርካታ ፊልሞችን የጻፈ ተወዳጅ ጸሐፊ ነው። ከኛ ፕሮግራም በፊት እንኳን የሚተላለፈው ማረፊያ የሬዲዮ ድራማ ደራሲ ይታገሱ ገስት ተጫኔ ነው። በቤቶች የሲትኮም ድራማ ላይ 100 ያህል ክፍሎችን አዘጋጅቷል። ደንብ 5 ሲነሳ የሱ ልጅ ነውና ይታገሱ ገስት ተጫኔ ይታወሳል። የደንብ 5ም ደራሲ ነው። በጣም በርካታዎቹን አሁን ለመዘርዘር ሰዓታችን ያጥረናልና እንደው ጥቂት ግን ስለ ኮሜዲውና ከዛ ጋር ስለ ተያያዘው ነገር እናወራለን። ወደ ዋናው ርዕሳችን ከእንግዶቻችን ጋር ከመግባታችን በፊት እንኳን ደህና መጣህ። እንኳን ደህና ቆያችን። ይገርማል። ደህና ነህ? እግዚአብሔር ይመስገን። ረጅም ጊዜ አይደል ከተገናኘን? ብዙ ጊዜ ሆነን ገደለ ከተያየነው። በጣም ደስ ብሎኛል ስላየሁ። በጣም አመሰግናለሁ። ይቴ ማረፊያን እንዴት አገኘኸው? የሬዲዮ ሲትኮም የመጀመሪያችን ነው። ከተሳሳትኩ አድማጮች ሊያረሙኝ ይችላሉ፣ አንተም ልታረመኝ ይችላል። እውነትን ነው ገድለ። በመጀመሪያ አድማጮችን ሰላም ልበል። እንዴት ናችሁ አድማጮች? እንደገና በሬዲዮ እንዲህ ከእናንተ ጋር ልገናኝ እድል ስላገኘሁ ደስ ብሎኛል። ገድለ፣ ያው ይሄ ማረፊያ ሲትኮም በሬዲዮ የመጀመሪያው ነው። የመጀመሪያ ነገር እየነካካኝ ነው። ቤቶችም በኢትዮጵያ ሲትኮም ታሪክ በኢቲቪ ሲተላለፍ የመጀመሪያው ነበረ። አሁንም ደግሞ ማረፊያን ለመጀመሪያ ጊዜ ይዘን መተናል። እስካሁን ያሉትን አስተያየቶች እንዴት አገኛቸው? በጣም ቆንጆ ናቸው፣ ደስ ይላሉ። አድማጮች ይደውሉልናል፣ በፌስቡክም በሌሎችም ሶሻል ሚዲያዎች ላይ ይሰጡናል። እንዲሁም ስናገኛቸው እንደወደዱት ይነግሩናል። እኛ እንኳን መጀመሪያ ላይ ፍርሃት ነበረ። ታገሱ ደፈረ ብዬ የምር ሲትኮምን ወደ ሬዲዮ ይዞ መምጣት ትንሽ ይከብዳል፣ ግን ከጅምሮ አሁን ወደ 4-5 ኤፒሶዶች ሄደዋል። ግን ቆንጆ ነው ያለው፣ እግዚአብሔር ይመስገን። ይታገሱ የኮሜዲ የሲትኮም ድራማዎችን የመጻፍ ልምድን ያለ ከዚህ በፊት ትራጀዲም ሌሎችንም ስራዎችን ሰርተሃል። ለነገሩ ሰርተሃል፣ እኔም አውቃለሁ። ግን እንዴት ወደዚህኛው መጣህ ብል ነው የሚሻለኝ።
ይገርማል። ብዙ ሰው የራሴን የግል ባህሪን ቤተሰብ ማካባቢ ጓደኞች ማካባቢ ሲያዩ ሳቅ ከውስጥ የሚወጣ ይመስላቸው። ብዙ ጊዜ ዝምታ በዛለሁ ይመስለኛል። ቆምጨጨለ ነገር አይደለ? በስልክም ድምጽን ሰምተው እንዲሁም ማግኝተውኝ ያን ታዲያ እንዴት ጻፍከው ያን እንዴት አዘጋጀኸው ይላሉ። እውነት ለመናገር ቤቶችን የመስራት እድል ከማግኘቴ በፊት መሰራቸው ስራዎች ብዙዎቹ ሲሪየስ ነበሩ። ትራጀዲ ነገሮች ላይ ሰስፔንስ የሆኑ ነገሮች ላይ ነበር የማተኩረው። ቃለ ተውኔቶቹ ራሳቸው ከበድ ይላሉ፣ ረቀቅ ይላሉና ከቤቶች በኋላ ነው ትንሽ ነገር የተለወጠው። ወደ እኔም ህይወት ሳቅ ገባ፣ እኔም ደግሞ ወደ ሌሎች ሰዎች ሳቅን ማስተላለፍ ቻልኩ። ግን አሁን በጣም ነው ኮሜዲ ነገር መስራት የሚያስደስተኝ። ሲትኮም በጣም ነው የሚያስደስተኝ። ደግሞ በጣም እንደዛ ይፈልጋል አይደለ? ሁሉን ተመልካች እኩል አንድ ቤተሰብ ላይ የሚያየው በተለያየ ውቀት ደረጃ፣ በተለያየ እድሜ ደረጃ፣ በተለያየ ኑሮ ደረጃ ያለው ሰው ሁሉ እኩል መሳቅ አለበት፣ እኩል ነገር ገብቶት። ይሄ ደግሞ ከባዱ የኮሜዲ ክፍል ነው። የተለያዩ ሰዎችን በአንድ ጊዜ ማሳቅ አትችልም አይደለ? አዎ። ግን ሳቅ ናፍቆናልና በነገራችን ላይ ሳቅ እንደፈለግ ማግኘት ይቻላል እንዴ? አይቻልም። ሳቅ እኮ ሩቅ ነው አይደል? ሳቅ ሩቅ ነው። በተለይ አሁን በምንሆንበት ሁኔታ ብዙ የሚጮሁብን ነገር ሁኔታዎች ስላሉ ጆሮአችን ላይ ይጮሃሉ። መቼም የኑሮ ውድነት የምናምን አልልህም። ከዚህም በተረፈ ሰዎች በየራሳቸው በጆሮአቸው ላይ የሚጮሁባቸው ብዙ ሁኔታ አለ። በዛ ሁኔታ ውስጥ ሳቅ ፈልጎ እስቲ ልሳቅ ብለህ የምትስቅበት ሁኔታ በጣም ሩቅ ነው። ግን ያንን ደግሞ ፈጥሮ የራሱን ህይወት አሳይቶ አጠገቡ ባለው ነገር በሚመስል ነገር እያሳቀ ያዝናና፣ ግን ዋንኛውን ቁም ነገር መናገር ተገቢ ነው። አድማጮች ደውሉልን፣ ቴክስት አድርጉልን። የት ናችሁ? እንዴት ናችሁ? የምሳ ሰዓት ማወራረጃ ልዩ የመዝናኛ ፕሮግራማችን ጣፋጭ መዝናኛ በመላው ሀገሪቱ በሚደመጠው በኤፍኤም አዲስ 97.1 ላይ እያደመጣችሁት ነው። ለዚያ ደግሞ እናመሰግናችኋለን። ባለድሎች ተዘጋጁ። 0115525484 እና በ0115525484 ላይ ደውሉልን። በ0921222828 ላይ ደግሞ ቴክስት አድርጉልን። አሁን እንደተለመደው የእኛ ካርዳም ሞላል። ይቴ ላንተ ነው፣ አድማጮች በደንብ ያውቁታል። ሰዎች ጽፈው እንዲሞሉት ነው የምንፈልገው። እንደ ቀላል ሆኖላቸው ሞባይላቸው ላይ ኮከብ 805 ኮከብ ብለው ጣጣጣ አድርገው እንዲሞሉ አንፈልግም። ጽፈው ከመጀመሪያው ወደ መጨረሻው፣ ከመጨረሻው ወደ መጀመሪያው ስለሆነ የምታነቡ በአረብኛ ነው ማለት ምትለው ትችላለ። ስለዚህ ከመጨረሻው ወደ መጀመሪያው ካርዱ መነበብ ይጀምራል። ትጀምር? አዎ። 7 7 0 5 5 5 8 5 1 5 9 2 5 2 ድገማዲ ልድገመው? አሁንም ከመጨረሻው ምደግመው? አዎ ከመጨረሻው። እሺ። 7 7 0 5 5 5 8 5 1 5 9 2 5 2 ከመጨረሻ ሲነበብ እንዲህ ብዙ ነው እንዴ? 0921 228 28 ላይ የደረሰው አድማጫችን ይኸው አገኘሁት ብሎ ቴክስት ሊያደርግልን ይችላል። ከአሁን ባለፈው ሳምንት ከነገረን ከአንዱ አለም ጀምሮ እንግዲህ ደግሞ የበዓል ስጦታዎች ስለነገራችሁን ራሱ ከጳጉሜ 1 እስከ ጳጉሜ 5 ከ8 ሰዓት እስከ 10 ሰዓት ልዩ የመዝናኛ ዝግጅት ጣፋጩ የጳጉሜ ወር በሚል አዘጋጅተንላችኋል። አድማጮች ከጳጉሜ 2 ይቅርታ፣ ከጳጉሜ 2 እስከ 4 ከ8 እስከ 10 ሰዓት፣ ጳጉሜ 5 ደግሞ በሰዓታችን ቅዳሜ ከ6 ሰዓት እስከ 8 ሰዓት ልዩ የመዝናኛ ፕሮግራም አለን እና በዚያ ጊዜም እንድጠብቁን ለአድማጮች ልንነግር እንወዳለን። ስለ ጎጂ ልማዳዊ ድርጊት ዛሬ እንደምንነጋገር ለአድማጮች ባለፈው ሳምንት ገልጸን ነበር። ከአቶ ታምሩ ሸቴ ከብርሃን ለህፃናት ዋና ዳይሬክተር ጋር ቆይታ እናደርጋለን ለጥቂት ደቂቃ። ከዚያ በፊት ማስታወቂያዎቻችንን የስፖንሰሮቻችንን ማስታወቂያ ሰምተን በቀጥታ ወደ ፕሮግራሙ እንሄዳለን። ከዚያ ከእንግዶቻችን ጋር እንመለሳለን። ይቴ በድጋሚ ስለመጣህ በጣም አመሰግናለሁ።
ብርሃን ለህፃናት የአካል ጉዳተኛ ህፃናትንና ሌሎች ለችግር የተጋለጡ ህፃናትን ችግር ለመቅረፍ በአዲስ አበባ በኦሮሚያ በአማራ በደቡብ በሲዳማና በአፋር ክልሎች የራሱን ጥረት እያደረገ የሚገኝ ግብረሰናይ ድርጅት ነው። ብርሃን ለህፃናት ህዳር 1 ቀን 2015 ዓ.ም 25ኛ ዓመቱን በደመቀ ሁኔታ ያከብራል። በቀጣይ ዓመታትም ስራውን አጠናክሮ ለመቀጠል ቃል ኪዳኑን ያድሳል። እርሶም ከብርሃን ለህፃናት ጋር በመስራት አካል ጉዳተኛ ህፃናትን መጻሒ ህይወት ብሩህ ያድርጉ። ይህንን የጣፋጭ መዝናኛ የሬዲዮ ፕሮግራም ስፖንሰር አድርጎ ሲያቀርብላችሁ ላቅ ያለ ደስታ ይሰማዋል። ብርሃን ለህፃናት ያቺ ፈንጠቁት ተስፈኛ ከህልምሽ ለመድረስ ግብሽን ለመምታት ሐሳብሽን ሞልተሽ ህልምሽን ለመኖር ጉዞ እጅግ አድካሚ መሰናክል የበዛበት ቢሆን እንኳን አካል ጉዳተኛ ሴት በመሆንሽ ኋላ ቀር አስተሳሰቡ ጾታዊ ትንኮሳው ጎትቶ ሊጥልሽ መንገድሽን ሊዘጋው የሚጥረው ብዙ ቢሆን በጊዜያዊ ነገር አታሉ ህልምሽን ሊያስጥልሽ ቢጥር አደራ እንዳትቆሚ። ስኬትሽ እጅሽ ላይ ነውና ከሌሎች አትጠብቂው። ህልምሽን ኑሪውና ችለሽ አሳያቸው። ዛሬን የናቁሽ ነገ ሊያጨበጭቡልሽ ነው። ለችግሮች እጅ ሳትሰጪ ለፈተና ሳትበገሪ ህልምሽን አሳክተሽ ሐሳብሽን ሞልተሽ ከራስሽ አልፈሽ ለሌሎች ተርፈሽ ምሳሌና ኩራት ስለሆንሽን እናመሰግናለን። በርቺ በሏት ጥራት ነሽ ጥቁር ቀይንኩ ጥራት የኢትዮጵያ አካል ጉዳተኛ ሴቶች ብሔራዊ ማህበር ጥራት ነሽ ጥቁር ቀይንኩ። በስራት ስቱዲዮ ሁሌም በትጋት ሁሌም በአዲስ የስራ ላይ ንቃት ከአይን ሙልት የሚሉ ምስሎችና ከጆሮ ተስማምተው የሚሉ ጥርት ያሉ ድምጾች ከብስራት ስቱዲዮ ቀረጻ ይፈልቃሉ። የህዝብ ግንኙነትን ስራን ከመስራት ባለፈ የማማከር አገልግሎትም ከብስራት ስቱዲዮ ያገኛሉ። የቴሌቪዥንና የሬዲዮ ፕሮዳክሽኖችን አጣፍጠንና ጥንቅቅ አድርገን መስራት ችለንበትም መጥሪያችንም አድርገን የታወቅንበት ሙያችን ነው። ምችት ካለው የቀረጻ ስቱዲዮአችን ለአድማጭ ተመልካች ይደርስልኝ የሚሉትን የቱንም ስራ ተወዶ እንዲታይ ተወዶ እንዲደመጥ ማድረግ እንችልበታለን። ቃላችን ከተግባራችን ስምም ለመሆኑ ደንበኞቻችን ምስክር ናቸው። የምርም ስንነግሮት እኛን ያሉ ጎደለብንም አላሉ። አዎ ብቅ ይበሉ። ሜክሲኮ ፖሊስ ሆስፒታል አጠገብ ብርሃን ለህፃናት ህንጻ ሁለተኛው ለል ለአካል ጉዳተኞች ምቹ መወጣጫ የተበጀለት ህንጻ። ስልካችን 0118138080 ወይም 0911227733። በስራት ስቱዲዮ የበስራት ፕሮሞሽን እህት ኩባንያ። የሙዚቃ ፈርጥ አመልማል አባተ በሙዚቃ አልጋውራሾቹ ዳዊት ጽጌ ልጅ ሚካኤልና አብዱ ኪያር በሚሊኒየም አዳራሽ ተከባለች። አግሚ 5 በሚሊኒየም አዳራሽ አዘጋጅ ሸራተን አዲስ ካጋሩ ስንቅ ማልት ጋር መግቢያ መደበኛ 630 ብር VIP ይለያል። 3900 ከሸራተን ቡፌ ጋር ከቫትና ሰርቪስ በፊት ትኬቱን በአሞሌ መተግበሪያና በሁሉም የዳሽን ባንክ ቅርንጫፎች ማግኘት ይችላሉ። ለበለጠ መረጃ 0115171717 መልካም አዲስ አመት ተስፋ ኮንሰርት። አድማጮቻችን ወደ እንግዶቻችን እንመለሳለን። የዛሬዎቹ እንግዶቻችን ቀደም ሲል እንግዲህ ከኛ ጋር አብረው እየተወያዩ ይገኛሉ። የቲያትር መምህሩ አንዱ ዓለም አባተ ያጸደ ልጅ፣ ተዋናዩ ሱራፌል ተካ እና ደራሲው ይታገሱ ገሰጥ ተጫኔ ናቸው። ወደ በኋላ ከነሱ ጋር ቆይታችን ይቀጥላል። አሁን የዚህ የፕሮግራማችን ስፖንሰር 25ኛ ዓመቱን ያከበረው ብርሃን ለህፃናት ነው። ጥቂት ከጎጂ ልማዳዊ ድርጊት ጋር በተያያዘ ፕሮግራሞች በዛሬውና በሚቀጥለው ሳምንት እናቀርባለን ብለናችሁ ነበር። ዛሬ በዚህ ጉዳይ ላይ ለመወያየት አቶ ታምሩ ሸቴን ከብርሃን ለህፃናት ጋብዣለሁ። አቶ ታምሩ ሸቴ በብርሃን ለህፃናት ማኔጂንግ ዳይሬክተር ናቸው። በጣም አመሰግናለሁ ስቱዲዮችን ስለመጣ። አመሰግናለሁ። ጣፋጭ መዝናኛን ሰማሁ እንዴ ታሜ? አዎ፣ ባለፈው ሳምንት ለመጀመሪያ ጊዜ ሰምቼዋለሁ። እውነትም ስሙና ግብሩ አብሮ ሄደ ነው የሚመስለው እና በጣም በኢንትረስት ነበር ስሰማ የነበረው። ፊድባክም በራሴ አቅም ፎርዋርድ ለማድረግ ሞክሬያለሁ በወቅቱ። ልክ ነው። በጣም አመሰግናለሁ ታሜ። ብርሃን ለህፃናት 25ኛ ዓመት ሞላው። የተለያዩ እንግዲህ በማስታወቂያዎቻችንም ላይ ስንገልጽ እንደነበረው በመላው ሀገሪቱ ሊባል በሚችል ደረጃ በአካል ጉዳተኞችና በህፃናት ዙሪያ ትሰራላችሁ። 25ኛ ዓመቱን እንዴት ለማክበር አስባችሁ?
ብያችኋል እንደ ወደ ኋላ ብዙ ለማንሳት ጊዜው ሲደርስ እንሞክራለን ግን ከ25ኛ አመቱ ጋር በተያያዘ ጥቂት ነገር ነገርን ስለ ብርሃለ ህጻናት ብርሃለ ህጻናት ላለፉት 25 አመታት በተለይ አካል ጉዳተኛ ህጻናት ላይ ትኩረት አድርጎ ሲንቀሳቀስ ነበር እንደሚታወቀው እዚህ አዲስ አበባ ላይ በአንድ ክፍለ ከተማ ውስጥ የጀመረውን ስራ በአሁን ሰዓት ወደ 5 ክልሎች ውስጥ ለመግባት ችሏል እንግዲህ ብርሃለ ህጻናት በዋናነት ይሄንን ፕሮግራም ማክበር የሚፈልገው ለማክበር እየተዘጋጀ ያለበት ዋናው ምክንያት በተቻለ መጠን ይሄንን ለታስመልክተን ልዩ ልዩ የግንዛቤ ስራዎችን መስራት አለብን ወደፊትስ እንዴት መሄድ አለብን የሚለውን ነገር በትክክል ለሁሉም የማህበረሰብ ክፍል ለማድረስ ከመፈለግ የተነሳ ስለሆነ በዋናነት ይሄን 25ኛ አመት ከማክበር ባለፈ ስራችንን አጠናክረን እንዴት መቀጠል አለብን በሚለው ሂደት ላይ ከብዙ ከሚመለከታቸው አካላት ጋር ለመወያየት በተቻለም ደግሞ ቃል ኪዳናችንን አድሰን በተቻለ አቅም ወደ ሌሎች ወደ አልተደረሱ ቦታዎች በስራችን ለመድረስ ጥረት የምናደርግበት እንደ አንድ መስፈንጠሪያ ሂደት ልናየው እንችላለን። ዛሬ አንዱን ፕሮጀክታችንን እናነሳለን። ጎጂ ልማዳዊ ድርጊትን እዚህ ስራ ውስጥ ወይም ደግሞ ጎጂ ልማዳዊ ድርጊትን አስመልክቶ በደቡብ ብሔር ብሔረሰቦችና ህዝቦች ክልል ላይ መንግስትና በሲዳማ ክልል መስራት የፈለጋችሁበት ምክንያት ምንድነው? በስራው የተገኘው ውጤት ምን ይመስላል? እንግዲህ እንደሚታወቀው ብርሃለ ህጻናት አካል ጉዳት ከተከሰተ በኋላ የታድሶ ስራዎችን ከመስራት ባለፈ አካል ጉዳት እንዳይከሰት ከሚሰሩ በጣም በጣት ግን በሚቆጠሩ ጥቂት ድርጅቶች አንዱ ነው ብርሃለ ህጻናት። እንደሚታወቀው ደግሞ የአካል ጉዳት መነሻ ከሚባሉ ምክንያቶች አንዱ ጎጂ ልማዳዊ ድርጊቶች ናቸው። ስለዚህ ከተከሰተ በኋላ ከምንሰራው ስራ ባልተናነሰ እንዳይከሰት የራሳችንን አስተዋጽኦ ማድረግ አለብን ብለን ከማሰብ ነው። እንግዲህ እንደሚታወቀው የዚህ የጎጂ ልማዳዊ ድርጊት በተለያዩ የኢትዮጵያ ክፍሎች ውስጥ እንደሚፈጸም እናቃለን። እኛ አሁን እየሰራንበት ባለንበት ቦታ በተለይ ሲዳማ ክልል መልጋ ወረዳ ውስጥ ብዙ ጎጂ ልማዳዊ ድርጊቶች ይከሰታሉ አሉ። ስለዚህ ይሄንን ለማስወገድ የራሳችንን ጥረት ማድረግ ባንድም ሆነ በተዘዋዋሪ መንገድ አካል ጉዳትን መከላከል ነው ብለን ስለምናስብ እንደ ማህበረሰብም ደግሞ ከአካል ጉዳትም ውጪ ያሉ ሌሎች ችግሮች ካሉ ማህበረሰብ ውስጥ እንደሚንቀሳቀስ ድርጅት እዚህ ጉዳይ ላይ መስራት ሀገራዊ ግዴታም ነው ብለን ስለምናስብ ከዚህ አግባብ ነው እንግዲህ እየሰራን ያለ ነው። ችግሮቹ እንዴት ይገለጻሉ ታሜ? እንግዲህ እንደሚታወቀው የዚህ የጎጂ ልማዳዊ ድርጊት በተለያዩ መንገዶች ነው የሚፈጸሙት። አሁን እኔ የምገልጽልህ ቦታ ላይ ጠለፋ በብዛት የሚከናወንበት ነው። አስገድዶ መድፈር በብዛት የሚከናወንበት ነው። ከዚህ ባለፈ በተለይ አንዱ ብለን የምናስበው እንደውም በዋናነት ከምንጠቅሳቸው ውስጥ የሴት ልጅ ግርዛት ነው። እንደሚታወቀው ከሴት ልጅ ግርዛት ጋር ተያይዞ እነዚህ ህጻናት ካደጉ በኋላ ወደ ወሊድ ሲደርሱ አንዱ ለአካል ጉዳት መንስኤ ብለን ከምናስባቸው ነገሮች ውስጥ የሰውነትን የመሳሳብ የመለጠጥ ባህሪ ከሚያሳጡ ነገሮች አንዱ የዚህ የሴት ልጅ ግርዛት ነው። ስለዚህ እዚህ ላይ አተኩረን መስራታችን ባንድም ሆነ በሌላ መልኩ ሴት ልጅ በወሊድ ወቅት ውስጥ ከሚያጋጥማት ከባድ ጫና በተጨማሪ የሚወለደው ልጅ ለአካል ጉዳት ሊጋለጥ ስለሚችል እዚህ ቦታ ላይ መስራት አካል ጉዳትን መከላከል ነው ብለን እናስባለን። ይሄ እንግዲህ አንዱ ከአካል ጉዳት ጋር የተያያዘው ነገር ነው። ሁለተኛ እቺ በተለያዩ ባስገድዶ መድፈርም በተለያዩ ሁኔታዎች ውስጥ ያለፈች እናት ለስነ ልቦናዊ ችግርም ትጋለጣለች። በስነ ልቦናዊ ችግር ውስጥ ደግሞ የሚያልፉ እናቶች የሚወልዱ ልጅ ባንድም ሆነ በሌላ መልኩ ለተለያዩ የአካል ጉዳት አይነቶች የመጋለጥ እድላቸው ከፍተኛ ነው። ስለዚህ እዚህ ጉዳይ ላይ አተኩሮ መስራት ባንድም ሆነ በሌላ መልኩ አካል ጉዳትን መከላከል ነው የምንለው ለዚህ ነው። ስለዚህ እናንተ አሁን ጎጂ ልማዳዊ ድርጊትን ለመከላከል የምትጠቀሙባቸው መንገዶች ዘዴዎች ምንድናቸው? አንደኛ ፈጻሚዎቹ ብርም ያገኛሉ፣ ያንን ገቢ ነው የምታሳጧቸው። ሁለተኛ በራሱ ስልጣናውን ትምህርቱን ለመስጠት ትንሽ ያስቸግራልና ምን ምንድን ነው የምታደርጉት? እንግዲህ በተቻለ መጠን ጎጂ ልማዳዊ ድርጊትን ለመከላከል የምንጠቀምበት ትልቁ እና ዋናው ቁልፍ ስራችን ግን የግንዛቤ ለውጥ የማምጣት ወይም ደግሞ የአስተሳሰብ ለውጥ የማምጣት ስራ ላይ ነው የምንሰራው። ይህን ለማድረግ ምንድን ነው የምናደርገው? በየጎጡ በየመንደሩ የዚህ የማህበረሰብ ውይይት የምንለው ኮሚኒቲ ኮንቨርሴሽን የምንለውን ስራ እንሰራለን። ምንድን ነው ይሄ? ለአንዴ ለሁለቴ ተሰርቶ የሚቆም አይደለም። ለምሳሌ 40 የአካባቢው ሰዎች ለስድስት ተከታታይ
ሳምንታት ይወያያሉ። የሚወያዩት በተለያዩ ያካል ጉዳት ዛቦታ ላይ በሚባሉት ያካል ጉዳት አይነቶች ላይ ይወያያሉ። ችግሩ ምን ያህል የጠለቀ መሆኑን የጋራ ግንዛቤ ላይ ከደረሱ በኋላ ይሄን ነገር ምን እናድርግ ብለው ራሳቸው መፍትሄ እንዲያፈላልጉ እናረጋለን። ይሄን በመናረግበት ጊዜ ምንድነው ዋናው ትልቁ የማወያየት ጎን ለጎን የራሳቸውን የመተረዳ ደንብ የራሳቸውን ባይሎ የራሳቸውን ህግ እንዲያወጡ እናረጋለን። ለምሳሌ እዛ አካባቢ ያለ ሰው በዚህ ግንዛቤ ማስጨበጫ ስራ ውስጥ ያለፈ ሰው ይሄን ነገር ሲፈጽም ቢገኝ አስፈላጊውን እንደ ማህበረሰቡ የራሱን ህጎች ያወጣል። ግን በዋናነት በዚህ ብቻ ሳይሆን በተቻለ መጠን ወደ ህግ የሚሄድበትና ጉዳዩ ተድበስብሶ እንዳይቀር የሚደረግበትን ስራ እንሰራለን። ይሄ እንግዲህ የተለየው ነገር ምንድነው ህግ አውጥተህ በዚህ ህግ ትገዛለህ ማለት ብቻ ሳይሆን ራሱ ህግ አውጪው ራሱ ማህበረሰቡ እንዲሆን ስለዚህ ቢከሰት የመከላከሉን ስራ ራሱ እንዲሰራው። መቼም ሰው ራሱ ላወጣው ህግ ነው የተሻለ ሊገዛ የሚችለው። ሌላው ሰው ከሚሰጠው ህግ ይልቅ ራሱ የተሳተፈበት ህግ ተግባራዊ ለማድረግ የመነሳሳት አቅሙ ይኖረዋል ብለን እናስባለን። ይሄም ከዚህም ባለፈ እንግዲህ ማህበረሰቡን ከማነሳሳት ባለፈ በጣም ቁልፍ ሚና የሚጫወቱት የሃይማኖት አባቶች አሉ። እነሱ የኛ አጋር እንዲሆኑ በትክክል ተቀራርበን እንሰራለን። ግንዛቤው እንዲኖራቸው ከማድረግ ባለፈ የኛ አጋር ሆነው ምእመኖቻቸውን እንዲያስተምሩ፣ ለምሳሌ ያለ እድሜ ጋብቻ ላይ እንዲናገሩ ማለት በሃይማኖታዊ ፕሮግራም ሃይማኖታዊ ሰበካውን ብቻ ሳይሆን ከልጃገረዶች ከሴቶች ጤና ጋር ተያይዞ የተወሰኑ መልእክቶችን እንዲያስተላልፉና ለውጥ እንዲያመጡ። አንዳንዴ እኛ ከምንለው ይልቅ ታዋቂ ሰዎች ሃይማኖት አባቶች ሲሉት የበለጠ ሊሰማ ይችላል። ስለዚህ በተቻለ መጠን እኛ እየሄድንበት ያለነው መንገድ ምንድን ነው እዛው ማህበረሰብ ውስጥ ያለውን ችግር እዛው ማህበረሰቡ እንዲፈታው የማድረግ ሂደት ውስጥ ነው የገባን ያለ ነው። ፕሮጀክቱ ተጠናቀቀ እንዴት አመ? ፕሮጀክቱ አሁን ወደ መጨረሻው ምዕራፍ ላይ እየደረሰ ነው። በዚህ ወር መጨረሻ ላይ ይጠናቀቃል። እስኪ ችግሮቹንም ለማሳያ እንዲሆን እኛ ቦታው ድረስ ተገኝተን ብርሃን ለህፃናት ወጫችንን ሸፍኖ የሰራነውን አንድ ፕሮግራም በሚቀጥለው ዝግጅት እናቀርባለን። ግን በመጨረሻ የምታስተላልፈው መልእክት ካለ ሁለት አይነት መልእክት ይሁን፣ ስለ 25ኛ አመቱ፣ ስለ ጎጂ ልማዳዊ ድርጊቱ። በዋናነት ጎጂ ልማዳዊ ድርጊትን የማስወገድ ሚና የሁሉም የማህበረሰብ ክፍል ነው ብለን ነው የምናስበው። እርግጥ ነው ብዙ አበረታች ለውጦች በዚህ ዙሪያ ላይ በሀገር አቀፍ ደረጃ እንደተመዘገበ እናውቃለን። ነገር ግን ወደ ገጠሪቱ ኢትዮጵያ ስንገባ ግን አሁንም ያልተቀረፉ ጎጂ ልማዳዊ ድርጊቶች አሉ። ስለዚህ ማህበረሰቡ ጥሩ የሚላቸውን እሴቶች የማሳደግን ጥቅም እንደሚረዳው ሁሉ እነዚህን ነገሮች ደግሞ ጎጂ የምንላቸውን ነገሮች ደግሞ በማስወገድ መጻኢ የልጃገረዶችና የሴቶችን ህይወት ማስተካከል መቻል አለበት ብለን እናስባለን። ከዚህ ጎን ለጎን እንግዲህ ብርሃን ለህፃናት 25 ዓመታት ማህበረሰቡን፣ ህዝቡን፣ የመንግስት አካላትን ይዞ በአካል ጉዳት ዙሪያ የተለያዩ ስራዎችን ሲሰራ ቆይቷል። በሚቀጥሉት ዓመታትም ይህን ስራ አጠናክሮ ለመቀጠል የራሱን እቅድ እያወጣ ነው። እቅዳችን እውን እንዲሆን ሁሉም ዜጋ በዚህ በአካል ጉዳት ጉዳይ ያገባኛል ማለት መቻል አለበት። ስለዚህም ከብርሃን ለህፃናት ጎን በመሆን 25ኛ ዓመቱን ከማክበር ባለፈ የአካል ጉዳተኛ ህፃናትን መጻኢ ህይወት በማስተካከል ሂደት ውስጥ ከፍተኛ ሚና መጫወት አለበት ብለን እናስባለን። ይህንን እንግዲህ በጋራ እናከብራለን ብለን እናስባለን። ይሄው ነው ማስተላለፍ የምፈልገው መልእክት። ደጋግመንም እንገልጸዋለን አድማጮቻችን፣ በጋራ አብረን እናከብረዋለን 25ኛ ዓመቱን። ምክንያቱም የውጤት አመታት ስለሆነ ብዙ ውጣ ውረዶች የነበሩበትም ስለነበር። አቶ ታምሩ ሸቴ የብርሃን ለህፃናት ማኔጂንግ ዳይሬክተር፣ እግዜር ይስጥልኝ፣ በጣም አመሰግናለሁ። ታሜ፣ እኔም አመሰግናለሁ። የት ናችሁ? እንዴት ናችሁ? የምሳ ሰዓት የማወራረጃ የውዷ ቅዳሜ ልዩ የመዝናኛ ዝግጅት ጣፋጭ መዝናኛ እስከ ቀኑ 8 ሰዓት ይቀጥላል። ክቡራትና ክቡራን አድማጮች፣ ቁም ነገር አዘል የመዝናኛ ጉዳዮችን እናነሳለን። ስለ ቀደሙት የቲያትር ክበባት ባለፈው 15 ቀን ተወዳጆቹን ተፈራ ወርቁንና ደረጀ ፍቅሩን ጋብዘን ስንነጋገር ስናወራ መቆየታችን ይታወቃል። እንግዶቻችን እዚህ ደርሰዋል። ሱራፌል ተካ፣ ዶክተር አንዷለም አባተ ጸደ ልጅና ደራሲ ይታገሱ ገስጥ ተጫኔ። ይቴ አንድ ጥያቄ ያለ የመጀመሪያ እንዲዬ፣ እንኳን ደህና መጣ። እንኳን ደህና ቆያችሁ። ስለተገናኘን በጣም ደስ ብሎኛል። በጣም እናመሰግናለን። እሺ፣ እኔም በጣም ነው የማመሰግነው። ይቴ አንድ ጥያቄ አሁን አድማጭ ቀደም ቴክስት አድርጎልኝ እያየው ነበር በግል ሞባይል። ይታገሱ ገስጥ ተጫኔ ከነ አያትህ ነው ወይስ ስምህ ነው?
እኔ ሁሌ ማውቅ መፈልገው ነገር አብን ሰግናለሁ ገርለ እንደገና ስም ጉዳይ የብዙ ሰዎች ጥያቄ ነው። ስሜ ሲጠራ ይታገሱ ገስ ተጫን ይባላል። እኔ ያደኩትኝ ከአያቶቼ ጋር ነው። አያቴ ደግሞ ያስራ አለቃ ተጫነ ከዱ ይባላል። ሴቷ አያቴ ደግሞ አልማዝ ለማ ትባላለች። እና የኔ ማንነት የተመሰረተው በእነዚህ ሁለት ሰዎች ላይ ነው። በአስራ አለቃ ተጫነ ከዱና በወይዘሮ አልማዝ ለማ ማንነት ማለት ነው። እነርሱ ናቸው ቤተክርስቲያን እየወሰዱ ፈሪሃ እግዚአብሔርን እያለማመዱ፣ እነርሱ ናቸው ተረትና ምሳሌዎችን እየነገሩ። ሱሬ እየገባ ነው በነገራችን ላይ። ሱሬ ጓንደና መጣ። ጓንደና መጣ። ሱሬ ጓንደና ደና ሱሬ ሰላም ነው ደና ሱሬ አለን። ተወዳጁ አርቲስት ሱራፌል ተካ ነው አሁን የተቀላቀለው ቶታኔ እናስተካክላለን። አሁን ባለፈውም ክርክር ነበር። ምን እሺ ቲቸርስ ሱሬ እንኳን ደህና መጣ። እንኳን ደህና ቆያችሁ። በጣም ይቅርታ ጠይቃለሁ፣ መንገድ መዘጋጋት አለ። ዛሬ ማርያም መንገዱ ክራውድድ ነው፣ በዛ ምክንያት ይቀርብልናል። እና ስለ ትግስታችሁ ክብረት ይስጥልኝ። አድማጮችም አይደል ቲያትር ላይ ዘግይና እንግዲህ እና ምንድን ነው እነዚህ ሰዎች ናቸው እና የማንነቴ መቅረጫዎች። ይሄ አያቴ ደግሞ በልጅነቴ ሳነብ ስጽፍ እንደገና በክበባት ስሳተፍ አምሽቼ ስመጣ ውዬ ስገባ ይህን የምትሰራውን ነገር መጨረሻ ሳ ላይ ባልሞት ጉል ነበረ። የሚገርም የመጀመሪያ ቲያትር የብሔራዊ ቲያትር ሲወጣ ጣፈለግ የሚል ቲያትር ነበረን እና እርሱ ተገኝቶ እንዲመርቅልኝ ይፈልግ ነበረ። ቲያትሩ ሊመረቅ አንድ ሳምንት ሲቀረው እሱ በካዮት አለፈ። ስለዚህ ይህንን አያቴን የስሜ መጠሪያ ላደርገው ፈልጋለሁ። ተጫኔ ለእኔ ብዙ ነገሬ ነው፣ ያሳደገኝ እርሱ ነው እና ብዙ ሰዎች ከአባቴ ስም ጋር ነው አያይዘው የሚያዩት ገስት ተጫኔ ከሚለው ጋር። ግን ለእኔ ተጫኔ ማለት የብዙ ነገሬ መገለጫ ስለሆነ እርሱ ስም ከኔ ተለይቶ እንዲቀር ስለማልፈልግ ነው። አመሰግናለሁ። ክቡራትና ክቡራን አድማጮቻችን በ0115 525484 እና 525485 ላይ አስተያየቶቻችሁን ስጡን። ለእንግዶቻችንም ጥያቄ ማቅረብ ትችላላችሁ። ጋሽ ተስፋ ተገኝቷል። ተስፋ ካሳ ባልደረባችን። ተስፋ አንተም እንኳን ደህና መጣ። እንኳን ደህና ቆያችሁ። ወደ ዛሬው ጉዳያችን ለመምጣት እናንተ የት እንዳላችሁ አሁን ያላችሁበትን ደረጃ የሰራችኋቸውን ጥቂት ነገሮች ማንሳት አለብን። ስለ ክበባት ከማውራታችን በፊት እናንተን ስላፈሩ ከበባት ከመውራታችን በፊት ዶክተር ካንተል ጀምር ስለ መገዘዝ ተቋምህ ጨምሮ የሰራቸውን ጥቂት ነገሮች እስኪ ለአድማጮች ግለጽልን። ድንገት አንተን ያላወቁ አድማጮች ቢኖሩ ስለ አንተ ጥቂት ለማስረዳት እንደነችል። አመሰግናለሁ። ያው አሁን በመገዘዝ መልቲሚዲያ እና የቲያትር ፕሮዳክሽን የእሱ ባለቤትና ስራ አስኪያጅ ነኝ። እንግዲህ አሁን እሱን ላለፉት 7 ዓመታት አካባቢ እሱን እያንቀሳቀስኩ ነው ያለሁት። አጠቃላይ በኪነ ጥበብ ዙሪያ የሚሰራ ድርጅት ነው። እስቲ አንተ ስለ ጻፍካቸው መጽሐፎች ስለ ሰራቸው ስራዎችም ጥቂት ነገር። መጽሐፍ ያው በየተለያዩ አይተሞች አሉኝ፣ የግጥም፣ የሾርት ስቶሪ፣ የኖቭል፣ የባዮግራፊ፣ የቲያትር፣ እነዚህ መጽሐፎች አሉኝ። ያው በርከት ይላሉ። በግልና በጋራ የሰራኋቸው መጽሐፍቶች አሉ። እንግዲህ ያው መጽሐፍ ብዙ ስለሆነ ዝርዝር ውስጥ ባልገባ፣ ከዛ ውጭ ግን አጫጭር የቴሌቪዥን ድራማዎች፣ ራሱ የመድረክ ድራማዎች፣ አጫጭር የሬዲዮ ድራማዎች እንዲሁ በርካታ ናቸው የሰራኋቸው። አሁንም እነሱን እየሰራን ያለ ነው። ይታገሱ ስለ ሲትኮም ድራማዎች እርግጥ ቅድም አንስተናል፣ ግን እስቲ የሰራቸውን ጥቂት ነገሮች ለአድማጮች ግለጽልኝ። እሺ
እንግዲህ ወደ ሲትኮም ከመምጣቴ በፊት በመድረክ ቲያትሮች ባጫጭር የቴሌቪዥን ድራማዎች የሬዲዮ ድራማዎች ነው የቆየሁት። በተለይ በፋና FM ሲጀመር የቅዳሜ ከሳ ፕሮግራም ጠጣር ፍሬ የሚል ተከታታይ ድራማ ነበረኝ። ለዛ ሬዲዮ ድራማ ደግሞ በትምርት በሬዲዮ ላይ የሚተላለፉ ሌሎች ድራማዎችና አጫጭር ድራማዎች ላይ ብዙ ነገር ሰርቻለሁ። ከዛ መስኮት በሚለው ብዙዎች በወጡበት ቴሌቪዥን ድራማ ላይ አጫጭር ድራማዎችን ሰራ ነበር። በብሔራዊ ቲያትር ደግሞ የጣፈለግ የሚል ቲያትር እርሱ ለትንሽ ጊዜ ታይቷል። ከዛ ውጪ ሮማን የሚባል ኤልሻዳይ የሚባል ፊልሞችን ሰርቻለሁ። የተስፋ ቀን የሚል ተምኔት የሚል እነዚህን ፊልሞች ሰርቻለሁ። ከዛ በኋላ ነው እንግዲህ ወደ ሲትኮሙ የመጣሁት። ሱራፌል በጣም ይህን ስናገር በጣም ሁልጊዜም ቢሆን ከልቤ ስለሆነ ነው ነፍሴ ነው በጣም እኔ ሲተውንና ለመጀመሪያ ጊዜ ሱራፌልን ያየሁት የቀድሞ ውጭ ጉዳይ ሚኒስትር ስዩም መስፍን በተገኙበት የቴዎድሮስ ራእይ ቴዎድሮስ ቲያትር ይመስለኛል መጥቶ ጌትነት አዘጋጅቶት የነበረው ፕሮግራም ላይ የሱሬን ትወና ማስታወሰው ያኔ ነው። ሱሬ ከልቡ የሚተውን እጅግ በጣም የምወደው ተዋናይ ነው። ሱሬ በድጋሚ እንኳን ደህና መጣ። እስኪ ስለ ከሰራቸው ስራዎች የተወሰኑትን ግለጽልን፣ አድማጮችንም ሰላም በል ሱሬ። እሺ የተከበራችሁ አድማጮች ሰላም ለማለት እፈልጋለሁ። ያው ቅድም ይቅርታ ይህን ገልጭ ያለው መሰለኝ ትንሽ ስለዘገየው። እንግዲህ ተዋናይ ሱራፌል ተካ እባላለሁ። ያው እኔ እንኳን እንደነ ዶክተር እንደነ ገስጥ በጽሁፍ ማነሳው ስራ የለኝም። እኔ እነሱ የጻፉትን መተወን ነው። በርካታ ስራዎችን ሰርቻለሁ ከአማተር ጀምሮ አሁን እስካለሁበት ደረጃ ድረስ ብዙ ስራዎችን ሰርቻለሁ። በትወናና ስራዎችን መጥቀስ ካስፈለገ እንግዲህ መጥቀስ ይቻላል ጥቂቶቹ። እንግዲህ እዚህ ብሔራዊ ቲያትር በርካታ ቲያትሮች ሰርቻለሁ። የቴዎድሮስ ስራዬን ጨምሮ የቃቂ ውርዶት የሚል ቲያትር፣ እምዬ ብረቷ የሚል ቶፓዝ ሚል፣ ሶስተኛው ችሎት ሚል፣ ቅጥልጥል ኮከቦች ሚል በርካታ ናቸው። አመሰግናለሁ ሱሬ። የት ናችሁ? እንዴት ናችሁ? ጣፋጭ መዝናኛ የሬዲዮ ፕሮግራማችን በቀዳሚውና በመላ ሀገሪቱ በሚደመጠው በኤፍኤም አዲስ 97.1 ላይ እንገኛለን። እያደመጣችሁን ስለሆነ እናመሰግናለን። ተስፍሽ፣ የመጀመሪያውን እድል አንተ ልስጥ። እሺ፣ ያው ዛሬ የተሰበሰብንበት ያው አላማው ይታወቃል። የተገናኘንበት እሺ፣ ስብሰባ ረኩታል። ስለዚህ ዛሬ ልማድ ነው፣ የቢሮ ልማድ ነው። አዎ፣ ለምዶ ነው፣ ልማድ ነው። አይ ውሃም ስላለው ይመስላል። እና እሺ፣ የተገናኘንበት በ ክበባት ጉዳይ መሰለኝ አይደለ? አዎ፣ ክበባት ብዙ ሰዎችን አፍርተዋል። አሁን ያሉት ክበባት ምን ያህል ጠንካራ እንደሆኑ አላውቅም። አሉ እንዴ? አሉ ግን በኤች አይ ቪ ክበብ ወይም ደግሞ በጸረ ቀይ መስቀል እየተባለ እንጂ እንደ ድሮ አሁን የኛ ዞብል ይባል ነበር፣ ዘባድ የሚባል ነበር አይደለ? አይ እንደዚህ አይነት ነው እንኳ የለውም። አሁን እንዳልከው እንትን በዚህ በኤች አይ ቪ በምናምን የተደራጁ ካልሆኑ በስተቀር ድሮ አሁን እኛ እያለን አንድ አምስት ክበባት ነበሩ፣ የቲያትር ክበባት። እና ልክ እንደዚህ የተዋቀረ ነገር አይደለም አሁን ያለው፣ ብትንትን ያለ ነው። በህብረት ከመስራት ይልቅ በግለሰብ መሯሯጥ ያለበት አይነት ነገር ነው እንጂ አንዳንዴ የባህል ውዝዋዜ አሉ አንድ ላይ የሚሰሩ እንጂ ሌሎች ቲያትር ላይ በተለይ ቲያትርን ከቲያትር ጋር ተያይዞ የተቋቋመ ክበብ ምናምን አሁን ላይ ያለ አይመስለኝም። አሁን የዘመቻ መንፈስ ነው ያለው። ምንድን ነው በፊት ክበባቶች ይቋቋማሉ። አሁን እኔና አንዱ አለም በነበርንበት ራሱ ጮራ፣ ዘያቲስ፣ ፋና የሚባሉ ነበሩ። አመቱን ሙሉ ልምምድ አለ፣ አመቱን ሙሉ ስራ አለ። አሁን ግን ያለው ምንድን ነው የኤድስ ቀን ሲደርስ ይሰባሰቡና በዘመቻ በኤድስ ጉዳይ ይሰራሉ። የሆነ ጉዳይ ሲመጣ ዘመቻ ነው፣ ግን ስም የላቸውም።
ግን አድራሻ ይላጨው ምናልባት ምንድነው ከቦታ ቦታ ይለያያል። እንደና አሁን ለምሳሌ ደብረ ብርሃንን በጠቅስላችሁ ከአምስት በላይ ጠንካራ ከበባት አሁን አሉ። አሁን ራሱ የሚሰሩ አሉ። ቲያትሮንም ያቀርቡ ያሉ አሉ። እንደውም የኛ ድጋፍ አናሳ ከመሆኑ የተነሳ እኛ አልደገፍናቸውም ለማለት ይችላልው እንጂ አሉ። እንደው ሙሉ በሙሉ አይደሉም። ኢንፎርሜሽን የቀበብሉ ባለመኖሩ እኛ ሞርደን ባለመደገፋችን እንጂ አሁን ደብረ ብርሃን ላይ እንዳልኩት አሉ። አንድ አምስት ከበባት አሁን አሉና ምናልባት እንግዲህ እቴና እኔ በተለይ ለዚህ ለነሱም ቀረብ ስለምንል ግዴታም ስላለብን መደገፍ ይኖርብናልና ሙሉ በሙሉ ጠፍቷል ማለት ላይቻል ይችላል። ከቦታ ቦታ እንደ ኢንፎርሜሽናችን ይለያል ማለት እስኪን ጀመር ያኔ እናንተ የነበራችሁበት ከበባት ምን ይመስላል? ከዚህ መሰረት ነበራችሁ? ህግና ደንቡ ፉክክሩ ታዋቂ ተዋንያንን ለማግኘት ያለው ጥረት እነሱን ለመሆን መምሰሉ ውድድሩ ካንዱ አንዱ ከዚህ ቦታ ከዛ ቦታ የኛ ይሻላል የኛ ይበልጣል የቤተሰቡ ነገር ሁሉ ይነሳልና ዶክተር ካንተን ጀመር። እሺ አመሰግናለሁ። እንግዲህ ያው ሁላችንም የዛ የክበቡ ጥይቶች ነን አሁን እዚህ ያለ ነው ልትመለከት። በእኛ አካባቢ የነበረው ምንድነው 1985 አራት አካባቢ በተለይ 85 አካባቢ ምንድነው የሆነው እኔ አንድ ተውኔት ጻፍኩ። እንግዲህ ታሪኩን ታውቀው እንደሆነ አላቀምና የት ማለት ነው ደብረ ብርሃን ላይ ጻፍኩና አንድ ተውኔት ጎርፍ ነው የሚባለው ርዕሱ እና 46 ትይንት ነበረው ድርሰቱ እና 46 ሁነት ጎርፍ እኮ ነው ደሞ ትይንቱ ብቻ አይደለም ይገርማችሁ አውሮፕላን ላይ ይሰራል ፈረስ ላይ ይሰራል ሜዳ ላይ ይሰራል ጫካ ውስጥ ይሰራል እና ቲያትር ተብሎ የተሰራው ልወሰድኩና ሰጠዋቸው። በጊዜ እዛ ምንድን ነው ባህልና ቱሪዝም አልነበረም ብቻ ባህል ማስተዋቂያ ቱሪዝም አይነት ነገር ነው። ደነገጡ ሲያነቡት ቋንቋው በቃ በጣም በቃ ዌል ሜድ የሆነ የትልቅ ሰው ጽሑፍ ነው። በሰዓቱ የነበራቸውን ኢምፕሬሽን ነው መናገራችሁ። ቴክኒክ የሚባል ደግሞ የለም ለፊልምም ያስቸግራል እንግዲህ እንዳያችሁት እንኳን ለድራማ እና በጣም ግራ ገባቸውና ይሄን እሱ ከጻፈ የጎደለው ቴክኒክ ነው እና ስልጠና መስጠት ያስፈልጋል ወደሚል ሐሳብ መጡ በዛ ዘመን። ከዛ በኋላ ነው እንግዲህ 86 የመጀመሪያው ስልጣና ደብረ ብርሃን ላይ ተሰጠውና ዘመኑም የዘመን መንፈስ ነበረ። በተለይ አማራ ክልል ላይ ያለውን ሞሮፍ ስናወራ እዚህ አዲስ አበባ እና ተስፋዬ ሲማ በጣም ያነቃ ተስፋዬ ሲማ ብዙ ሰዎችን ያወጣበት ጊዜ ነው። ልክ በዚሁ ተነጻጻሪ ደግሞ አማራ ክልል ያለንን ሰዎች የአማራ ክልል ባህልና ቱሪዝም ውስጥ የነበሩ ሰዎች እንዲሁ ያው እንግዲህ ደብረ ብርሃን የነበረ ለማድ በዛ መንሻነት የሶስት ወር ስልጣና ከረም ተወሰደንኛ 86 ማለት ነው። ስንመረቅ ኢቲቪ መጥቶ ነው የመረቀን። በጣም ጥሩ ፕሮግራም ነው። በዛን ጊዜ በኢቲቪ መታየት ምን ያህል ብርቅና ድንቅ እንደነበረ ምንም መዘንጋት አያስፈልግም። እንዲህ የተባለ እንግዲህ ድጋ ያኔ ነው እንግዲህ መጀመሪያው ዛያቲስ የመሰረት ነው እኛ ዛያቲስ ዛራቆብ የቲያትርና የስነ ጥበብ ክበብና እሱ ላይ የሚገርመኝ አንድ ነገር አለ። ብዙዎቻችን ትንሽ ወደ ሃይማኖትና አደላ ስለነበረ መንፈሳዊ ክበብ አርገን ነው መሰረት ነው መጀመሪያ ዛያቴስ እኛ መጀመሪያ ስንመሰረት ነው ካቡኔ ፍሬም ነፍሳቸውን የማራባታችን ከሳቸው ፍቃድ ወሰድን። እኔ ነጻነት እንዴ ምን መጨረሻ ፍቃዱን ወስደን እኔ ቤት ቁጭ ብለን ስናየው አንድ ትልቅ ሰው ከማል ጎደለ አብዱራማን ጀማል ከድር ምን ወደው እኛን በብዙ የደገፈና ብዙ ሰው ያረገ በዚህ በንባብ በምንም የደገፈው መንፈሳዊ ሲሆን አብዱራማንን ምስል ያደርግ ነው ክበቡ ምን ይሻላል ብለን አጨረና ቀልጣፋ ወሳዴ በመወሰን ስሙ እንዳለ ይጠበቅ ከመንፈሳዊነት እንውጣ ይሄንን ፍቃድ መልሰን ዓለማዊ ፍቃድ ይውጣ ብለን ያንን መልሰን አብዱራማንን መሪያችንን ማላፊያችንም ነበር። እሱን ይዘን እንግዲህ መጀመሪያውን መሰረትን። ከዛ ድጋሚ ሰለጠንኩ ጮራ ሁለተኛውም እንዲህ ተመሰረተ። እንዲህ ያለ ነው እንግዲህ ደብረ ብርሃኑን ከሰቃሴ የነበረው። ከዛ በኋላ እንደምታውቁት የክልል ውድድሮች ነበሩ። መጀመሪያ ዞን ይወዳደራል ከዛ ክልል ይመጣል። እንግዲህ ክልል ስንሄድ ደግሞ ነሱራፊል ተካና አይነት የሰዋራት ነጥብ ይሆኑ ጓደኞቻችንን ለዘመናት የማግኘት እድሉ አጋጥሞናል። እንግዲህ እየተጨመረበትና ወደ ሱሬ ይመጣል። አንዱ ዓለም እንዳለው ነው በወቅቱ ባህልና ቱሪዝም የሚባለው መምሪያ በክረምት ላይ ለወጣቶች ስልጠናዎችን ይሰጥ ነበር በቲያትር በስነ ጽሁፍ
በአጻጻፍ በስዕል ሁሉ ጭምር ስልጣናዎችን ይሳጣልና የስልጣናው ደግሞ በከተማው ከመንቀሳቀስቱም ሌላ በሃይ ስኩል ተማሪ ሆነው ነበር። እኔ ያስረኛ ክፍል ተማሪ ሆኜ ነው ስልጣናውን የወሰድኩትኝ በ1988 ዓመተ ምህረት ማለት ነው። እንግዲህ ከዛ በኋላ ዚያቲስና እናንዶ ዓለም ከተቋቋመ በኋላ እንደገና ጮራ የሚል ነበር። የኛ ደግሞ ፋና የስነ ጥበባት ክበብ ተብሎ ተመሰረተ። እዛው ስልጣና የወሰድነው ነው። እንግዲህ በዚያ ውስጥ ነው መጻፍንም መተወንንም ማዘጋጀትንም እየተለማመድ ራሳችን የጻፍነውን ራሳችን እንድናዘጋጅ ድጋፍ ያደረጉልን እንሰራለን። የሚገርም ነገር በ88 በክልል ደረጃ በተደረገ የኪነ ጥበብ ፌስቲቫል ላይ ተሳትፈናል። በዞኑ ከሄዱ ትንሹ ተዋናይ እኔ ነበርኩኝ። ሱሬን ለመጀመሪያ ጊዜ ያየሁት በዛ መድረክ ትወናውን እስከዛሬ ድረስ አረሳውም። ነግሬ አላቅም ይሆናል ሱሬና አንድ ኩይ ገጸ ባህሪ ሆኖ ነበር የሚጫወተው። በፍለፊት ትንሽ ልጅም ከመሆነ የተነሳ ከፊት ነበርና የተቀመጥኩት ፊቱ ላይ ያለው ኤክስፕሬሽን እስካሁን ድረስ ፊቴ ላይ አለ። አተነፋፈሱ እንቅስቃሴው ላቡ ከገጸው አድ ጋር ያለው ነገር ሁሉ እንደዚህ ሰውዬ ያልኩት እንደዚህ ሰውዬ መተወን የምችለው እንዴት ነው ያልኩ አስም ነበርና ያ መንፈስ ደግሞ በየዞኑ ያሉ ክበባቶችን በአንድ ላይ በጥረት ወስዶ ክልል ላይ የሚደረገው ፌስቲቫል ደግሞ በጣም ፍቅር ነበረው። ለዛ ፌስቲቫል ደግሞ በየዞኑ የሚደረገው ፍክክር አሁን ለምሳሌኛ ጋር ያለው 3 ክበብ ተወዳድሮ ነው ወደ ክልል የሚሄደውና የነበረው ፍክክር ውድድሩ ቀን እስኪደርስ ድረስ የነበረው መቋረፍ ከዛ ደግሞ ውጤት ሲታወቅ የነበረው መተቃቀፍ ያኔ ማገዝ ከዛ ወደ ክልል የሚሄደውን ደግሞ የማገዙ ስራ ይቀጥላል። መጀመሪያ ግን አዳራሹንም በወረፋ ስለሆነ ምን ተጠቀመው አቤት አቱ ሲደርስ በቃ ማንቋቋት ነው። ከዚህ አትስ ቀጥሎ ፋና ከዛ ጮራ ወረፋ አለው አዳራሽ አንድ ሁለገብ ሲኒማ ቤት ነች አለችው እሷ ላይ ነበር ምን ተጠቀመውና ግን ሁሉ ጊዜ ከዚህ በፊትም አንዴ ተናገር ያለውና እኔ የነዛ ሰዎች ምንጭ በሰዎች ስም ይሰየማል አይደለ? አንዳንድ ቦታ በተለይ ገጠር አካባቢ ከሄዳችሁ እኛ ለምሳሌ ደሴ ምንጭ የሚባል ነበር ሰውየው ደሴ ነው ስማቸው ግን ምንጩ አንሳቸው ቆፈር አርጎ ስለወጣት የገሌ ምንጭ ይባላል። አካባቢ ሰፈርም በሰው ስም ይሰየማል አይደል? እኔ ስምህን ሰይም ብባል የናወቀ ምንጭ ነኝ። በወቅቱ ያን ስልጠና የሰጡት ጌትነት የሚባል የስነ ጽሁፍ ማስተማሪያችን ነበር። በጣም ዲቴል ነው ነገሮችን እንደ ልጅ እንኳን አይተው ስራቸውን ለመስራት ያክል አይደለም የሚያሰለጥኑት። ሰው እንደምንሆን እንደምንሻገር ነገ ትልቅ ስራ እንደምንሰራ አስበው ቅጥቅጥ አድርገው ነው በደንብ የሚያሰለጥኑት። እንቀጥላለን። ሶሪ ግባ ሀሳብ ይዞ ሄደ ሰውየው። አዎ ወደኋላ አንድ ምንድነው ሳይገልጿት ያለፉት ነገር ቢሆን በማተር ደረጃ ሆነን እየሰራን በከበባት ይያለን ስለሆነት እነሱም ሊደርስባቸው ነው ያካባቢ ከፍለን ነው እናሳየው። አመት ከፍለን ነው ከመሬ ነው ነገር ብር ከቤተሰቦቻችን ተቀበለን ለቁሳቁስ መግዣ ለምናምን ለሜካፕ ለምናምን ሜካፕስ ያኔ ከሰሉንም አመዱንም እንቀባለን ቤት ከመድጃ ሁሉ በላስቲክ አስረ ዘን ሁሉ መጣለንና ቾኩ ብዙ አው ቾኩ ምናምን እና ከፍለን ነው እናሳየው ለህዝቡኛ ያኔ ጥማታችን ህዝቡ በነጻ ገብቶ እንዲሞላ እንጂ ብር እናገኛለን አይደለም። እና ሁሉም የከበባት በዚህ ያለፈ ይመስለኛል ይሄ አንድ ያረጋናል ሁላችንም እና ይሄ ነው። ከዛ ውጭ እነሱ እንደገለጹት ነው እኔ ጎንደር አካባቢ ነው ተወልጄ ያደኩት። 5 የቲያትር ክበባት ነበሩ ዙብል ዝባድ ሼክስፒር ምናምን የሚባሉ እና እነሱን በተለይ ዙብል የኛ ክበብ ነበር ተስፋም ነበር እና ከመጀመሪያው ሲቋቋም ጀምሮ እንደውም በሊቀመንበርነት መርቷል እመራ ነበር ልጅ ነኝ ብሎ ነበርና እና ብዙ ጊዜ እንትን እናሳይ ነበር። ምንድነው መምህር ጎይቶ የሚባል አንድ የአማርኛ መምህር አለ ሃይስኩልና እሱ ጥሩ አስተዋጽኦ ነበረው። የራሱም ስራዎችን እኛ እሱም የጽፋቸውን ስራዎችን እንሰራ ነበር። ብዙ ልጆች እንዲወጡም ብዙ አስተዋጽኦ አድርጓልና እዛ እንትን እናሳይ ነበር
እንትን ሃይስኩል እና ሳይነበርና ሃይስኩሉ ታስታውስ እንደሆነ ተስፋ በመስታይት የታጠረ ነው ዙሪያው መስታውት ነውና ብዙ ጊዜ ዛም 50 ሳንቲም ነው የሚከፈለውና በጣም ብዙ ተባሪ ነው የሚገባው እዛ እናሳያለንና መስታውት እየተሰበረ ስላስቸገረ እዚህ ማሳየት ታቆማላችሁ ተባልና ያኔ ከመር ነው እኛኩ 5 ሳንቲ አናገኝም ግን በጣም ቅስማችን እየተሰበረበት ነው እንደዚህ አይነት እንትን ሲወጣና ትዝ ይለኛል እኔ ሙልጌታም ይባላል ምን ብቻ አንዳራ ተሆነን ለምን እናስቦከው ምን እንዴት ከለከለናል ምናምን አለ እና እናስቦከው በቃ እናስቦከው ተባብለን ወደ ቢሮ ሄድን ነሽጉጥ ለነስፈራራው እና ሽጉጥ የቲያትር መስሪያ ሽጉጥ አለ ያንን ሽጉጥን ያስኩ ሞራክት ማረገው እኔ ነኝና ከዛ ቢሮ ማንኳኳት እንኳን አይደለም በርግደን ይገባ ከዛ ቀና ብሎ አይንሰው ከዛ ነው ሽጉጡን አወጣው ረብዘው ላይ አዳራሽ ከለከላችሁን አሉ አስቀመጥኩት ለካ ከ ይሄ ክፍለ ህዝብ ምናም ይባሉ ድሮ ታስተውሳላችሁ እንደዛ አይነት ነገር ነው ዳይሬክተር እና አዳራሽ ከለከላችሁ ነው አሉ ይሽጉጡን አስቀመጥኩት ጠረጴዛው ላይ ቀና ብሎ አየን ከዛ ከታች ለካ አዎ ከልክለናል ብሎ ክላሽ ያቀባብላል ታጥ ይሄን ለማረጋገጥ ነው ብሎ ኑርጫችን ይስጋርጋችሁ ከዛው እንደዚህ አባረረን ከተራሱና ይሄን ያል መስዋዕት ከፍለናል በዛ በወቅቱ እና ቀድም አሁን የከበባት ጥቅሙ ምንድነው ፌስቲቫል መኖሩን ይዛኔ ለፌስቲቫል ያለን ጉጉት በጣም ትልቅ ነገር ነው በጣም ትልቅ ቀድም ገልጸውታል እነሱና እሷ ነገር ከፌስቲቫልነቷ ባሻገር ጥሩ ማህበራዊ ኑሮናት ብዙ ልምድ ምንካፈልባትናል ከሌሎች አማተር ክበባት ከሚሰሩ ልጆች ጋር ትልቅ ፍቅር የመሰረትንበት ነው ትልቅ አንድነት ነበርን በትዚል ህንድ ሆነ 1985 እንግዲህ ይሄ እኛ ስናወራ መቼም መስገን ያለባቸው ቀደም አወቀ ሙሉ ከደብረ ብርሃን ያለ ከናንተ ዳንኤል ደብረታቦር ታምራት ከአዳፍሪ ከወሎ አዳፍሪ ከማርቆስ ደግሞ ወሰን እነዚህ የሆኑ አንድ ባች የሆኑ ሰዎች ወጣው እኛን ያፈሩ ናቸውና ከኛ ፌስቲቫል በላይ የነሱ ጉራና የነሱ እንትን ይበልጥ ነበር አስተዋውሱን በጣምና የመጀመሪያው 86 ላይ የመጀመሪያው ፌስቲቫል ስናደርግ አማተርም ፕሮፌሽናልም ተቀላቅሎ ነው ያደረግነው ታስታውሳለህ? የቲያትር ብቻ ነው? አይ የቲያትር ነበር። ከዛ እኔ ምን አደረኩኝ? ልክ ድራማ ሰራን ልክ ተለያየን። ልክ ስንለያይ ይሄ ልክ አይደለም እየሆነ ያለው መገናኘት አለብን አንድ ክልል የክልል ቡድን መቆም አለበት የሚል ሐሳብ አመጣሁና ስነግራቸው ይሄ ምን አለ መሰላላቸው። ያኔ ምን አደረኩ? የመጀመሪያ ጊዜ ከነሱ ራፌል ቡድን ጋር ሄጄ ተዋወኩኝ። ደሴ በጣም ጠንካራ አሁን ነፍሱን ይማር በህይወት የለም እንጂ አንዳርግ የሚባል አንተን ይመስለኛል ለመለተዋና ይበቃ እንዳንተ ነው እንዳንተ ነው በጣም ጎበዝ ነበር። እነሱን አቢሲኒያ ነው ምናምን አገኘዋቸው። ከዛ ከባህር ዳር ደግሞ ናሂሌ እነዚህና ለምሰገድን የሚያክል ተዋና የምሬን ነው ምን በጣም የሚገርም ተዋና እነሱን ኮንታክት አደረኩ ሙልጌታ ከባህር ዳር መሰረት ነው እና ከዛ በደብዳቤ መጻጻፍ ጀመርን። ትዚ ለንዶን አመቱ እስኪመጣ ድረስ ደብዳቤ ተጻጻፈናል። እንዴት ፋይናሊ ግን ክልል ቆመልን? አንድ አንድ ደብዳቤ አይ ምንድነው ዋናው ኮንሰፕት ምንድነው ምን ተጻጻፈው ምንድነው የክልል ጠንካራ ቡድን መኖር አለበት የቲያትር ቡድን የተውጣጣ ምርጥ ምርጦቹ ተሰብስበው አንድ የክልል ጠንካራ ቡድን መቆም አለበት። አሁን እኔ በኋላ ጎንደርም ጎጃም ስለኖር አቃቸዋለሁ ብዙዎቹን ትዝ ይል እንደሆነ የባህር ዳር ልጆች መጥተው ጎንደር ያሳያሉ ያግዟቸዋል ጎንደሮች የጎንደሩ ልጆች ባህር ዳር ይመጡና ቲያትር ያሳያሉ። በጣም እንደውም በጣም ብዙ ፈን እኮ የነበረው ነው አንደራት ዛይልህም አንደራት እናንተ ናችሁ ቆይ አረጋችሁት ባህር ዳሮች በደንብ ተቀበሏችሁ አስተናገዷችሁ ድራማ ሰራችሁ ሄዳችሁ ባህር ዳሮች ደሞ ሲመጡ ምግቡ አልደርሳለ ቢባል ቢጠበቅ አይደለም ቢባል ቢጠበቅ ቆይ ይደርሳል ቢባል ቢጠበቅ መጨረሻ ላይ መሸ ሲመሽ ደረሰ ምግቡ ሲደርስ ምን ቢሆን ጥሩ ነው ድንሽ ተቀቀለው
ድንችና ሚጥሚጣ ቀረበላችሁ ተፈቀደ ነበርው ሌላ ነገር ነው ላ ያ ምሽት እነሱ ያወሩታል በባርዳር ምሽት በጣም ያነሱታል በድንች በቃ ድንችን ብላተው ብሎ ማለት ነው ፍቅሩን ተመልከት በለቅሶ ነው ምን ለያየው በሶስት ምሄዱት ያለቅሳሉ እኛ ደግሞ እዚ በጣም ተላምደን ነበር ነው እየተላቀሰ ነው ማን ወጀቱን ግን የሚመድበው ምን በጀት አለ ምን በጀት አለ መዋጮ ነው እኛ ዋተን ነው ብሩ ጌት ይመጣል ጌት ይመጣል ያ ቤተሰብ እያስቸገርን ነው ቤተሰብ አያምንበትም የሚገርም አያምንበትም ምክንያቱም ምንም ነገር የለውም የትም ፈቀቅ ስንል አያዩንም እንደ ይህን ቀልድ ተው ነው የሚሉት ቤተሰቦቻችን እና በቃ ግን ብር እንቀበላለን እነሱ ጋር የኛ ይለያል ይተያወራው እኛ ምንድን ነው ፖስተሮች ይዘጋጃሉ አንዳንድ ጊዜ ፖስተሩንም የምንሰራቸው ራስ አሁን እኔ ትዝ ይለኛል እኔ የሰራው ቲያትር ላይ ምን እንዳለ ታውቃለህ ደራሲ ታገሱ ገሰተጫል አዘጋጅ ታገሱ ገሰተጫል ተዋንያን ብሎ ሲጀምር ታገሱ ገሰተጫል ፖስተር ዲዛይነር ማንንም ሌላ የሚሰራል የለም ከዛ ደግሞ ሜካፕ ራስህ ነው የምትቀባው ልብስ የምታለብሰው ራስህ ነው ትኬት ደግሞ የምቆርጠው ራስህ ነው በምን ላይ ሜካፕ እንደ ተቀባ ትኬት ትቆርጥና ሰው ሲገባ ዞረ ከኋላ ቶሎ ብለህ እያለከለክ ወደ ትወና ትገባለህ እና ከዛ 50 ሳንቲም አንድ ብር መግቢያ ይደረግና ገንዘብ ይገኛል ግን ገንዘቡ ዞሮ ለዚያው እንቅስቃሴ ነው ቴፕ እንገዛለን አንድ ቀይ ሶኒ ቴሌቪዥን ነው ማነው ቴፕ ነበር ባለ ሁለት ስፒከር እሱን እንገዛለን ለሳውንድ ትራክ እዛ ምን ለቅበት መጋረጃ እናሰፋለን ሲነሪ እንሰራለን ከዛ ወጭ እንግዲህ በዞን ደረጃ ወደ ወረዳዎች ሄደን ስናሳይ ወደ ክልል ያው ገንዘብ ነው ለዛ የሚውለው እዛ ደግሞ ሱሬ እንዳለው ከቤተሰብ አምጡ ነው ግን በቃ ይሄ መጨረሻው የማይታወቅ ነገር የሚለው ሁሉም ጋር ያለ ነው እኔ በረንዳ ላይ አድር ያለው አትገባም ትብ ይናታች ስመጣ አዎ በቃ ያቴ ከለከለ ይሄ መጨረሻ ምን እንደሆነ የማይታወቅ ነገር የአባቴ ንስሐ አባት አውግዘውኛል ሄደህ እዛ ቲያትር የሰይጣን ስራ እየሰራ እየመጣ ብለው አውግዘውኛል ግን ያ ሁሉ ሆኖ አሁን ደግሞ ሲያዩት አድናቂዎች ናቸው ብዙ ነገር ሲያልፍ ብዙ ነገር ሲሆን ድሮም እኮ አንቺ እንደዚህ ነበር የምትሞክር ይመስል ግን ሁሉ ነገር ምንድን ነው እኔ ከክበባቶቹም ደግሞ የበለጠ መጀመሪያ መሰረቱ ሃይ ስኩሎች ላይ እነዚህ ሚኒ ሚዲያ ክበባት የቲያትርና ስነ ጽሁፍ ክበባት ላይ እዛም ላይ ራሱ ያለው ነገር በጣም ትልቅ መሰረት የሚጣልበት ነው እና ከምንም ነገር በላይ ግን ጥቅምን አስቦ ሳይሆን ውስጥ ያለውን ስሜት የጥበቡን ፍቅር አስቦ ውስጣችን ያን ነገር ተክሎ ያለፈ ነገር ስለሆነ ምን ጊዜም የምንረሳው ነገር አይደለም እሱ የቤተሰብ ማዕቀብን እንድታነሱት ፈልጌ ነው ማለት ቤት ብርዝም ብሎ መስጠት ይከብዳል ያነሱ መስጠትና ተስፋ አያቱን ሙሻ ወርዶ እንደተቀበለ ቢገሩ ሱራፊል ያዕቆብ ተባረረ ነበር እኔ ዳንኤል አባሩ ነበር ከክበብ ያለቀስኩ ሱራፊል ተውባክ ይግባ አስገባው ምናምን ብሎ ከበው የዛ እርሾ ነው እንግዲህ በዚህ በቲያትር ውስጥ በኪነጥበብ ውስጥ እንድቆይ አንደኛው ሱሬ ነው የዛኔ አይ ተው ቢለኝ ሌላ ሙያ ውስጥ ገባ ነበር ሁለተኛው ደግሞ ቲያትር ሲስማር ፊሎሶፊ ዲፓርትመንት ነበር የዛኔ ደግሞ ጋሻ ሰፋ ነው ይግባብሉ ተከራክሮ ቲያትር ዲፓርትመንት አስገባኝ አሰፋ ወርቁ እዛ የኔ መከራ ሆንክ አንተ መከራ እናንተ ባጭው አንድ ባስ ነው እና ከበባ ትልቅ አስተዋጽኦ አላቸው ግን አሁን ይፈልግ ነው ሲላይ የድሩ ከበባት ሲሰራ የራሱ የሆነ ኮሚትመንት ነበረው ማለት የከፈለው የተከፈለ ዋጋ አለ ያ ዋጋ አሁን ካለው ትውልድ ጋር ምንድነው ኤክስፒሪየንስ ሼር ልናደርግ የምንችለው አንድ ሰው ባለፈው ተናገረ ያለው ያው አንድ ሽም ያቃል አብረን አስተምር ነበር አንድ ክላስ አስተምሬ እስኪ ፊልም አሰራኝ ሚልህ ተማሪ አለ አንድ ክላስ አስተምረን ይበሳጫሉ ባለፈው ማውሩታን አልገለት ሲልና ሶ እኛ 3 ወር ሰልጥነን 3 ወር በኋላ ትናንሽ ከነሱራፊል ያያየን ትናንሽ ነገሮችን እየሰራን 2 አመት 3 አመት 4 አመት ከዛ በኋላ ነው ነገሮች እየተስተካከሉ ይመጡ በ45 ደቂቃ አክቲንግ ወይ እንደም ፊልም ውስጥ የሚገባበት ጊዜ ነው አንዳንዴ ነው ይበሳጫሉ እኔ ማልደፍራቸው ሰው ደፍሯቸው ሳይበሳጫሉ ለምን እንጀራዬ ነው እንደገና ዋጋ የተከፈለበት ሙያስ ከሆነ ድረስ ስለዚህ ከዚህ አንጻር ኤክስፒሪየንሱን እንዴት ነው ሼር ማድረግ ያለብን ሚለውን ብናወራበት ምን ይመስላችኋል ነው አሁን ያነሳው ተስፋ ትልቅ በየግል የሚደርሱብን ነገሮች አሉ
بمتصاف بمدول بركاتا لجوج باقوارج ويودي سرا لمغبات اسرعي اسرع ناسرع ميلو بتام بزو نو نا اني اهم كالي لمد شير مارغاچو مندنو مجمرا تمرتاچون اطبقو تمرتاچون تمارو ከዛ ውጪ ግን መሰረታዊ የሆነ ዕውቀት ይኖራችሁ ቢያንስ እንኳን የሶስት ወር ኮርስ የሚወስዱበት ካላችሁ ታለንት እሱ ታለንት ካላችሁ ተፈጥሮ ችሎታ ካላችሁ ነው እሱ እና መሰረቱን ግን መሰረታዊ የሆነውን ነገር እንዲያውቁ በርካታ ምክር ለግሳለሁ በዚህ እንዲያውም ተዋወቃለሁ እኔ እና ብዙዎች ይደውላሉ መሰለኝ ወደኔ እና እነሱ የሚፈልጉት መንገድ አቋራጭ ነው አቋራጭ መንገድ ሲፈልጉ ደግሞ ብዙ በተለይ ሴቶች ራሳቸው መስዋዕት ያደርጋሉ መጥፎ ነው ፍላጎት ይዘው አቋራጭ መንገድ ይዘው ከመጡ ምድርስባቸው ነገር አይታወቅም ምናልባት በሞያው የትም ፈቀቅ አይሉም በቆራጭ መንገድ ቢመጡ የትም ፈቀቅ አይሉም ሁለት ፖስተር ላይ ሊወጡ ይችላሉ ሶስተኛው ላይ የሉም እንመለስበታለን የትናችሁ እንዴት ናችሁ አድማጮቻችን ያደመጣችሁን ስለሆነ በጣም እናመሰግናለን ስፖንሰሮቻችን ብርሃን ለህፃናት ብስራት ስቱዲዮ እና ኢትዮጵያ ካልጉዳተኛ ሴቶች በሄራይ ማህበር ናቸው ብርሃን ለህፃናት 25ኛ አመቱን ለማክበር ጊዜው እየቀረበ ነው ህዳር 1 በድምቀት 25ኛ አመቱ ይከበራል በደቡብ ወሎ ደሴ በጎንደር ጭልጋ በቢሾፍቱ በአዲስ አበባ በደቡብ ብሔር ብሔረሰቦችና ህዝቦች ክልላዊ መንግስት በሲዳማና በአዲስ አበባ በርካታ ወረዳዎች እንዲሁም ደግሞ በመላው ሀገሪቱ ማከል ጉዳተኞችና ህፃናት ላይ እየሰራ ይገኛል ኑ አብረን እንስራ ያለፉት 25 አመታት የርካታችን የሥራችን ውጤት ዘመናት ነበሩና ከዚህ በኋላ በደንብ ማህበረሰብ ለማገዝ እንሰራለን ይላል ሌላኛው ስፖንሰራችን የኢትዮጵያ ካልጉዳተኛ ሴቶች ብሔራዊ ማህበር ነው የኢትዮጵያ ካልጉዳተኛ ሴቶች ብሔራዊ ማህበር በ8 ክልሎች በ9 ቅርንጫፎች ካልጉዳተኛ ሴቶችን ችግሮች ለመፍታት 24 ሰዓት እየሰራ ያለ ድፍን 20 አመት ያስቆጠረ አገር በቀል ተቋም ነው ከቅርብ ጊዜ ወዲህ ባካልጉዳተኛ ሴቶች ጾታዊ ጥቃት እየደረሰ ይገኛል ይሄን ለማስቀረት በርካታ ስራዎችን እየሰራን እንገኛለን በህግም በተለያየ መንገድም ግን ደግሞ ይህ ችግር ከደረሰ በኋላ መጠለያ ቦታዎች ባለመኖራቸው ምክንያት ከፍተኛ ችግር ባካል ጉዳተኛ ሴቶች ላይ ይደርሳል ጾታዊ ጥቃት በደረሰባቸው ማለት ነው ስለዚህ ይሄንን ለማቅረፍ ከመንግስት ጋር በርካታ ስራዎችን እንሰራለን የጣፋጭ መዝናኛ የሬዲዮ ፕሮግራም የክብር አጋር በመሆናችን ደስ ይለናል ብሏል የኢትዮጵያ ካል ጉዳተኛ ሴቶች ብሔራዊ ማህበር ሌላኛው ስፖንሰራችን ብስራት ስቱዲዮ ነው ኩልል ያለ ድምጽ ጥርት ያለ ምስል ላለፉት 15 አመታት በዶክመንተሪ በሌሎች የተለያዩ የሬዲዮ እና የቴሌቪዥን ስራዎች ለማህበረሰብ ግልጋሎት የሚሰጡ ስራዎችን በበልጥ ደግሞ ባካል ጉዳተኞችና ጉዳተኝነት ዙሪያ 166 ዶክመንተሪዎችን የሰራ አንጋፋ ተቋም የብስራት ፕሮሞሽን ህት ኩባንያም ነው ይህንን ፕሮግራም በክብር ስፖንሰር አድርጓል እናመሰግናለን አድማጮች እስከ 8 ሰዓት እንቀጥላለን የት ናችሁ እንዴት ናችሁ አንድ ሻሁን ሁለተኛውን ካርድ ሊነግረን ነው ከመጨረሻ ወደ መጀመሪያው ነው ካርዱ የሚሞላው ሁሌም እንደምንለው ጽፋችሁ እንድትሞሉት ስለምንፈልግ ዶክተር አንዷለም አባተ ያጸደ ልጅ አሁን መናገር ይጀምራል 9 2 5 3 6 6 03 684 452 አንዴ ደግሞ እንጂ 925 3 66 03 684 452 አንዷ ለምን 7 ሰዓት ተኩል ላይ የግድ ማሰናበት ስላለብን አሁን የተነሳውን ጉዳይ እንደው ትኩረት ሰጣ አንተም ሐሳብ እንድትሰጥበትና ከከባባት ጋር በተያያዘ ሌላ በተነገረን የምፈልገው ተውስታ መዝሙሮች አልነበሩአችሁ ወይ መለያችሁ ምንድነው ሁለተኛ ይሄ እርስ በርስ አመራር ላይ ያው ያደክ የምትመጣበት ጊዜ ነው ከባባት ጥሩነቱ ምሱ ነው ያለ መብሰሉ አለ ጥልና መመሪያ እነዚህ ነገሮች እስቲ አንሳል መልካም በተለይ በዚህ በንጽጽሩ ላይ ባመጣችሁት ነገር እንግዲህ ሁላችንም የልፋት ውጤት ነን ዝም ብለን ዛልደረሰንም በማተር በእኛ እንዴት እንኳን ያው ተከታዮቻችን ናቸውና
እኛ በኛ ዘመን ቀደም ያለው አዳራሽ ሳይገኝ ሲቀር ነብልመናም ሆኖ ደብረ ብርሃን ስቴዲየሙ ላይ ትሪቡኑ ላይ እኛ ድራማ እንለማመድ ነበር። በተለይ ደግሞ ማረሳው ክረምት ሆኖ ጤዛ ሆኖ ስቴዲየም ውስጥ ሙጃ ውስጥ ግማሽ አካላችን ሙጃ ውስጥ ሆኖ ከጊዜና ከሰዓት ጋር አብረን እዛ ጤዛ ውስጥ ሆነን ድራማ እንለማመድ ነበር ለረጅም ሰዓታት። ዝም ብሎ አልመጣም ያሳለፍነው በርካታ ነው። እንደየ ቤተሰባችን ማንነት የተለያየ ነገር ቢኖረንም ብዙዎቹ በፈተና በችግር በመከራ ውስጥ አልፈው ነው እዚህ ደረሱት። ይሄ አማተር ዘመናችንም አልፎ ወደ ክልል እኔ ከመጣ በኋላ ክልልንም ካቋቋመን በኋላ በተለይ ከሱራፌል ጋር ለ9 አመታት በጋራ በሰራንበት እንደ ወንድማማችም አንድ ቤት ለአንድ አመት ከ8 ወር ፊልድም ስንወጣ 5 አመት አንዲት አልጋ ላይ በጋራ በመተኛት ያሳለፈን ሰዎች ስለሆነን ብዙ ነገር አይተናል። የነበርንበት ቡድን ላይ የነበረውን ፈተና እንደውም አንዴ ማነረሳት ቀናለች እዚህ ላይ ባነሳት ጥሩ ነው። አንዴ ምን ሆነ ያውኛ 7 ወር አካባቢ ፊልድ እንወጣለን በጣም አማራ ክልል ላይ እንሰራ በነበረበት ዘመን ላይ ባህል ቡድን አለ፣ ዘመናዊ ቡድን አለ፣ ቲያትር ቡድን አለ። እኛ ቲያትር ነን እና ትልቅ ድሪም ይዘን የተነሳ ነው። በዛ እንደማንወሰን የተሻለ ደረጃ ላይ እንደምንደርስ ግን ይሄ ደግሞ በፕላን በመስራት በመትጋት ይመጣ እንደነበረ እናቃለንና ብዙም ያማሩን ነገሮች አልፈናል። በኢትዮ ኤርትራ ጦርነት ጊዜ 8 ጊዜ ጦር ግንባር ሄደናልኛ። በተለይ ትልቁ የባድመ ጦርነት ሊጀመር 2 ቀን ሲቀር ተባረናል። እዚህ በቃ ጊዜያችሁ አልፏል ተብለን አስከሬኑ ሳይለቀምም ደግሞ ሄደን ያየነው ብዙ ነገር እናስታውሳለን። ብዙ ነገር ውስጥ ነው ያለፈነውና በተለይ አንድ ጊዜ የሆነ አንድ ካሴት ትዝ ይለናል። ቸርቸሩ ተባለ ካሴት የቡድን ካሴት እየዞራችሁ እንደዚህ በ5 ብር ነበር የሚሻጠው ካሴት ያይ ቀደም ያልከው እንት ላይ ውስጥ የሚገባውና ሽጡ አሉ። እኔ አልሸጥም አልኩ። እኔ ነገውኑ ሄዳለሁ አልሸጥም ብሞት በቃ ሄዳለሁ አልኩ። ስል ሱራፌል ግድ የለም ጊዜው አሁን አይደለም ትሄዳለህ አንተ መሄዳለብህ ቀድመህን መሄዳለብህ ዛ ነገሮችን አመሻሽተው ሁላችንም መምጣት አለብን። እቺን ቀን ግን በቃ አንተ እንዲካልክኛም ልንል ነው አይቻልም እንለፋት በጸናት ብሎ ያን ቀን አስተውሳለሁ። በፍጹም የማይገባንን ቸርቻር ውስጥ ገብተን ሸጠናል። ጭነት መኪና ላይ ታስተውሳለህ ወደ ድልጊ ስንሄድ በጭነት መኪና ላይ ከጭነት መኪናው ጫፉ ላው ላይ ሆነ 3ታችን አንተያይም ጉም ከመሆኑ የተነሳ ጉም ነው የሚገርም። እኔ ሱራፌልና ላይም ዘውዱም አለ 3 ሆነን ኮፈኑ ላይ ቆጭ ብለን አንተያይምና የሆነ ሰዓት ነው እየገለጠ ሲመጣ ድንገ ሱራፌል እኔን ሲያይ ደነገጠና አረ ተመልከተው አለ ለዘውዱ። ዘውዱ አየኝና ሊስቅ ሲል እኔ ዘውዱን አይቼ ደንግጫለሁ ሱራፌልን አይቼ ደንግጫለሁ። ከዛ ምንድነው ለካ ቀለሙ ለቋል የዚህ እንትኑ የመኪናው የአረንጓዴው ቀለሙ ለቆ እጃችን ሲነካካ እኔ አረንጓዴ ከፊል አረንጓዴ ሆኛለሁ እሱ አረንጓዴ ሆነ። መልካችን ሁሉ ተቀይሮ ነው የገባ ነው ግራ ካሱን እንደዛ ለሞት በተቃረበ በብዙ አጋጣሚዎች አልፈን ነው እዚህ ደረሰም። ዝም ብሎ እዚህ አይደረሰምና ዛሬ እንዳልከው ነው ተማሪዎቻችን የሚሆኑ ሌሎችም ከክፍለ ሀገር የሚመጡት ቶሎ የሚደረስ ይመስላቸዋል። በቃ ብድግሉና አድነቀው ቀጥለው አሰራኝ የሚል ነገር ነው የሚመጣውና ይሄንን በደንብ መምከር በደንብ ስርዓት ማስያዝ ያስፈልጋል በደንብ መንገርም ያስፈልጋል። እሱ የሁላችን እንዳስተማሪም እንደ ማለት ይገባናል። በቃ እንደ ትልቅ ወንድም የመምከር ከስተት ሌሎችንም የመጠበቅ ስራ መስራት አለብን። ልክነ ዘመኑ እንደዛ ያቋራጭ ነገር ስለበዛ ማለት ነው። እዚህና ሌሎቹ ጉዳዮች ላይ እንቀጥላለን አድማጮቻችን። ከዚያ በፊት ጥቂት ደቂቃዎችን እንወስዳለን ባልደረባችን በኩረጽዮን ሽመልስ ወደ አዘጋጀው የአሸንዳ ፕሮግራም። አሸንዳ ልዩ ባህላችን በዚህ ጊዜ የሚከበር የሚወደድ አሸንዳ ሶለል እንዲሁም ደግሞ በተለያዩ ስሞች እየተጠራ በአማራና በትግራይ ክልል የሚከበር ነው። አሁን አዲስ አበባችንም ትደምቃለች በዚህ ጉዳይ ላይ እንደምታውቁት ማለት ነው። ስለዚህ ወደዚያ ፕሮዳክሽን እንሄዳለን። ዶክተር አንዷለም አባተ ያጸደልች በጣም እናመሰግናለን ዶክተር። ከሌሎ ከይቴና ከሱሬ ጋር እንቀጥላለን። ዶክተርን ግን በዚሁ እናሰናብታለን። ከፕሮግራሙ በፊት ማስታወቂያዎቻችንን እንሰማለን። የስፖንሰሮቻችን የምስጋና ሰዓት ስለሆነ ከዚያ ወደ ፕሮግራሙ እንሄዳለን። መልካም ቆይታ ይሁንላችሁ። ፕሮግራማችን ጣፋጭ መዝናኛ በመላ ኢትዮጵያ በሚደመጠው በቀዳሚው ኤፍኤም አዲስ 97.1 ላይ ነው ያላችሁት። መልካም ጊዜ።
ብርሃን ለህፃናት የአካል ጉዳተኛ ህፃናትንና ሌሎች ለችግር የተጋለጡ ህፃናትን ችግር ለመቅረፍ በአዲስ አበባ በኦሮሚያ በአማራ በደቡብ በሲዳማና በአፋር ክልሎች የራሱን ጥረት እያደረገ የሚገኝ ግብረሰናይ ድርጅት ነው። ብርሃን ለህፃናት ህዳር 1 ቀን 2015 ዓ.ም 25ኛ አመቱን በደመቀ ሁኔታ ያከብራል። ለቀጣይ አመታትም ስራውን አጠናክሮ ለመቀጠል ቃል ኪዳኑን ያድሳል። እርሶም ከብርሃን ለህፃናት ጋር በመስራት አካል ጉዳተኛ ህፃናትን መጻሒ ህይወት ብሩህ ያድርጉ። ይህንን የጣፋጭ መዝናኛ የሬዲዮ ፕሮግራም ስፖንሰር አድርጎ ሲያቀርብላችሁ ላቅ ያለ ደስታ ይሰማዋል። ብርሃን ለህፃናት አንይ ምንሽ ጓደኛዬ የሚከረቤት ፈልግ ይብልሽ እንብልሽ ነይደ እስካሁን አላገኘሽም እንዴ? ምን ይገኛል? ይሁ ባለቤቴን ቤት ፈልጋ ተንከራተተኩ። በዛ ላይ በጣም ተወዷል። ቤቶች እንዴት ዋላችሁ? ፍቅሬ አገኘህ እንዴ? አገኘውኮ። ዋጋውስ ጥሩ ነው? አዎ፣ ቤት ሊገዛልን የሚችለውን እንቁጣጣሽ ሎተሪን ያገኘሁት። እንቁጣጣሽ ሎተሪ? ብሔራዊ ሎተሪ ለአዲስ አመት በርካታ እድሎችን ይዞ በእንቁጣጣሽ ሎተሪ ከተፍ ብሏል። አንደኛ ጣው ስንት ነው? አንደኛው ጣ 20 ሚሊዮን ብር ነው። ሁለተኛ ጣ 10 ሚሊዮን ብር፣ ሶስተኛ ጣ 5 ሚሊዮን ብር፣ አራተኛ ጣ 1.5 ሚሊዮን ብርና ሌሎችን በርካታ ሽልማቶችን ይዟል። ማን ያውቃል? ከደረሰንኮ የቤት ችግራችን ተቀረፈ በለኛ። ታዲያስ ለዛ ብዬ አይደል እንቁጣጣሽ ሎተሪን ይቆረጥኩት? እጣው ደግሞ ጳጉሜ 5 ቀን 2014 ዓመተ ምህረት ይወጣል። መልካም እድል፣ መልካም አዲስ አመት። የብሔራዊ ሎተሪ አስተዳደር። ከባለ ታሪክ ማህደር። በሁሉም አቅጣጫ ያሉትን የሀገራችንን ህዝቦች እንዳይበታተኑ ያስተሳሰሩ፣ እንዳይለያዩ ያጣመሩ፣ እንዳይፈርሱ ያማገሩ በርካታና ጠንካራ ማጎች በሀገራችን ሁሉም ጫፎች በክብርና በፍቅር እዚህም እዚያም አሉ። ህዝቦቻችን በጋብቻ ተዛምደው በማንነት ተዋህደው ይኖሩ ያሉና የሚኖሩ ህዝቦች ናቸው። ልክ እንደ ምስራቁ ደቡብና ምዕራቡ ህዝባችን ሁሉ የሰሜን የሀገራችን ህዝቦችም በባህል በቋንቋ በዘር በሃይማኖት ወዘተ ተሰናስለው ተዋደውና ተዋህደው ይኖሩ ያሉና የሚኖሩ ስለመሆናቸው በርካታ የታሪክ የባህል የእምነትና የቋንቋ ማስረጃዎች ማቅረብ የሚያስፈልገው ሁነት ሳይሆን በህይወታቸው ውስጥ ከተረበረቡ እልፍ መገለጫዎች የሚስተዋል ግሩም ሁነት ነው። ሀገራችን ኢትዮጵያ የብዙ ባህላዊ ክውን ጥበባትና ሃይማኖታዊ ስርዓቶች ባለቤት ናት። ሃይማኖታዊና ባህላዊ ትርጓሜን ይዘው በድምቀት የሚከበሩ በዓላትም አሏት። እነዚህ ክዋኔዎችም በተለያዩ ወቅትና ጊዜ የሚከናወኑ ሲሆኑ በተለይም በክረምት ወራት የሚከናወኑት አሮጌ ዓመት አልፎ በአዲሱ ሊተካ የቀናቶች ዕድሜ መቅረቱን የአሮጌውን ዘመን መገባደድ እያበሰሩ የአዲሱ ዘመን መግባት በአዲስ ተስፋና ስሜት እንድንቀበሉ ያደርጋሉ። ፕሮግራሙን በክረጽዮን ሽመልስ አዘጋጅቶላችኋል ሙባረክ አሊ እንደሚከተለው አቀርብላችኋለሁ። አሸንዳ የአሸንዳ ባህል በአገራችን በሰሜኑ ኢትዮጵያ ክፍል በተለይም በትግራይና አማራ ክልሎች ላይ በስፋትና በድምቀት ከነሐሴ 16 እስከ ነሐሴ 1 ባለው ጊዜ ውስጥ በልዩ ሃይማኖታዊና ትውፊታዊ ክንዋኔዎች ታጅቦ የሚከበር ሲሆን መጠሪያ ስሙን በሚመለከት በ1962 ዓ.ም የታተመው ያለቃ ደስታ ተክለወልድ አዲስ የአማርኛ መዝገበ ቃላት አሸንዳ የሚለውን ቃል እርጥብ ገሳ ወይም እርጥብ ሳር የትግራይ ልጆች በባልቀን ያሸርጡታል በማለት ይገልጿል። ይህን አስመልክተው የታሪክና ቱሪዝም ምሁሩ ዶክተር አያሌው ሲሳይ እንዲህ አብራራሉ። እኔ እስከማውቀው ድረስ አሸንዳ ቅጠሉ ነው። ይሄ ተብትበው በመቀነታቸው ሸብ የሚያደርጉትና በገመድ ከወገባቸው የሚያስሩት ቅጠሉ ነው አሸንዳ ማለት። ስሙ እሱ ነው። ከዛ ነው የተነሳው። በበዓሉ ዙሪያ ጥናት ያደረገው የታሪክ ተመራማሪው አሸናፊ ፈንቱ እንዲህ ይላል።
شادي ميلون قال يوسدن دون ان اندمنچل نوسدمنچلو مصحف صباين نو درو اماناوي قوانقوا ميبالي نبرو بلو مياسو صبا يتبالي قوانقوا الله بسبا قوانقوا شادي مالت اكزابيرو انفس مالت نو يلا كميكبرو بالغا يغنانيا لا يغنانيم ميانساو نغير يلم بيانس كن شادي ميلون قال لبچو اكزابيرو انفس مالت اندونا بسبا قوانقوا اسكمطال انجل يملك النات انجل يملك النات سامرا بي سامرا سامرا ይህ አሸንድዬ ተብሎ የሚጠራው ተክል አብዛኛውን ጊዜ የሚገኘው ዳገታማ በሆኑ ቦታዎች ነው። ያሸንዳ ባለ አከባበር ስርዓት ቀደምት የሆነ ሃይማኖታዊና ትውፊታዊ መሰረት እንዳለው የሚነገር በአል ነው። የዚህ በአል ሃይማኖታዊ መሰረትን በሚመለከት አዳምና ሔዋን ከገነት ከተባረሩበት ከኖህ ዘመን የጥፋቷ ኖህና ቤተሰቡ ከተረፉበት ከመጥምቁ መለኮት ቅዱስ ዮሐንስ አንገት ከተቆረጠበት እንዲሁም የመስፍኑ ዮፍታሄ ልጅ በመስዋዕትነት በአባቷ ከቀረበች እለታት ጋር በማያያዝ የሚነሱ ታሪኮች አሉ። የባሉ ሃይማኖታዊና ታሪካዊ መነሻን የታሪክ ተመራማሪው አሸናፊ ፈንቱ እንዲህ ዘረዘራቸዋል። ታሪካዊ መነሻቸው በብዛት ስትወስድ የቤተክህነት ምንጮች ናቸው ያሉት ለባሉ መነሻት እና እንደ ታሪክ እንደ መነሻ ተደርገው የሚወሰዱ ሶስት ታሪካዊ ወይም ሃይማኖታዊ ጉዳዮች አሉ። በጊዜ ቀደም ተከተል ብናየው የመጀመሪያው ለሻኔ ባል መጀመር እንደ ምክንያት የሚወሰደው የኖህ ታሪክ ነው። ትውፊታዊ ምንጮች እንደሚገልጹት የሻኔ ባል መጀመሪያ መከበር የጀመረው የኖህ መርከብ ለ10 ወይም 11 ወራት ያህል ስትንሳፈፍ ቆየች በኋላ ለመጀመሪያ ጊዜ ኖህና ልጆቹ አሻግረው አረንጓዴ ቅጠል ማየት የጀመሩበት ቀን ነው ይባላል። ሁለተኛው እንደምንጭ የሚጠቀሰው ታሪክ የመስፍኑ ዮፍታሄ ታሪክ ነው። የዮፍታሄ ልጅ የተሰዋጭበት ቀን ነው ተብሎም ይታሰባል። በሶስተኛ ደረጃ ታሪኩን በጣም ሸፕ እንዳረገው የሚነገርለት የቅድስት ድንግል ማርያም ያረገችበት ክርስቲያናዊ ለት ተደርጎ ይወሰዳል። በሃይማኖትስና እነዚህ ሶስት አበይት ምክንያቶች ናቸው የሚጠቀሱት። ሶለላዬ መላእክ ታጀበው ስታረግ ወደላይ ሶለል በይ ሶለላዬ። ድንግል ማርያም በመላእክት ሽብሸባ እልልታና ዝማሬ ታጅባ ከምድር ወደ ሰማይ ያረገችበትን እለት ለማስተዋወስ ታዲያ ልጃገረዶች የመላእክቱን ስርዓት መነሻ በማድረግ ባህላዊ ነጫጭ ልብሶችን ይለብሳሉ። ለምለም ረጃጅምና ቅጠለ ሰፋፊ ያሸንዳ ሳሮችን በወገባቸው በማሰር እንደ መላእክቱ ሽብሸባ ወገባቸውን ከግራ ወደ ቀኝ በማሽከርከር ያሸበሸቡ ልዩ ልዩ መዝሙሮችን እየዘመሩና በእጆቻቸው ያጨበጨቡ በአንድነት ተሰባስቦ በፍቅርና በደስታ እለቱን ያከብሩታል። በርግጥ በፊተኛውም ቢሆን በነሐሴ ጀምሮ እስከ መስከረም እንደሚያከብሩት ነው የሚገልጸው አፈታሪኩ። ይሄኛው ግን ልክ ፍልሰታን ፍልሰተ ማርያምን ተገን በማድረግ ተጀመረ ነው። መቼ እንግዲህ እንደ ደግሞ ትንሽ ቀደም አድርገው የሚናገሩ ሰዎች አሉ። በአብርሃም አጽባ ዘመን መንግስት ከክርስትና መምጣት ጋር ተያይዞ ተጀመረ የሚሉ ሰዎችም አሉ። የባሉን መነሻ ከወሰድን እንደ መረጃ መጥቀስ ምን ይችላልቸው ሶስት ጉዳዮች ናቸው ያሉት። ትውፊቱን ጨምሮ ማለት ነው። የመጀመሪያው ትውፊቱ የሚለው፣ ሁለተኛ ደግሞ የብራና ጽሁፎች አሉ። እነዛ ብራና ጽሁፎች ሊትሬቸር በሊትሬቸር ደረጃ ያለ ምንጭ ማለት ነው። ሶስተኛው ፎልክሎሪክ ነው። ያው በሻደይ ግጥሞች ውስጥ ግጥሞቹን ሰብስበ ሲንሳቸውን ስትረዳ የባሉን ትርጉም ይነግሩሃል። የሚነግሩ የራሳቸው ታሪክ አላቸው። ባሉ በአብዛኞቹ የትግራይ አካባቢዎች ላይ አሸንዳ ሲባል በአክሱም እና አካባቢዋ አይናዋሪ፣ በዋክምራ ሻደይ፣ በሰሜን ወሎና ላስታ አሸንድዬ፣ በቆቦ ሶለል እንዲሁም በጎጃም እንግጫ ነቀላ የሚሉ ስያሜዎችን በሚያዝ ይከበራል። በእነዚህ አካባቢዎች ታዲያ ባሉ በተለያየ ስም ይጠራ እንጂ እንደየ አካባቢው የባሉ ጅማሬና ፍጻሜ ቀኖች ከመለያቸውና ከልጃገረዶች አለባበስና ጸጉር አሰራር ውጪ በሁሉም አካባቢዎች ለባሉ የሚሰጠው ትርጓሜና ያከባበር ስርዓቱ ተመሳሳይ መሆኑን የተለያዩ መዛግብት ያስረዳሉ። አሰከሰሙስ እንደሳ እንደ በብዛት እንደምናቀው ወደ 5 አይነት ስያሜዎች አሉት። በተለያዩ ቦታዎች በዋግሻደ ይባላል። በትግራይ ላይክ ተምበይንና አንደርታን ኮንሰርክ አሸንዳ ይባላል። በላስታ አሸንድዬ ይባላል። በራያ ቆቦ ሶለል ይሉታል። በአክሱም አካይ ደግሞ አይንዋሪ ይባላል። ሲያሜቹ የተለያዩ ቢሆንም የሚያከብሩት አካባቢዎች በጣም የተረጋጉ ናቸው። በዴፊኒሽን ደረጃም ከሄድ የባሉ ዴፊኒሽን በማይለያይ መልኩ አንድ ነው። የሲያሜ ብቻ ነው ልዩነቱ ማለት ነው።
ሴት ልጆች አሸንድያቸውን ታጥቀው በየአካባቢያቸው ያሉትን መንደሮች እየዞሩ የታጠቁትን አሸንድዬ ወደ ግራና ወደ ቀኝ ያወዛወዙ የተለያዩ ዜማዎችን ያዘሙ አሸንድዬ ይላሉ። በየመንደሩ ካሉ ቤቶችም እየዞሩ በሚያዘሙበት ወቅት የቤቱን ባለቤት ስም ያነሱ ያወድሳሉ። የባሉ ድምቀት የሆኑ ሴቶች በተለይም ለትዳር ያልደረሱ ልጃገረዶች በተለያዩ የውበት መጠበቂያዎች ተውበው ጸጉራቸውን በወግና በስርዓቱ መሰረት ሹሩባ ተሹሩበው በልዩ ልዩ ባህላዊ አልባሳትና ጌጣጌጦች አምረውና ደምቀው በየአደባባዩ የሚታዩበት በዓል ነው። ያው የምንዘጋጀው ልብሳችን መጀመሪያ እናዘጋጃለን። ከዛ ጸጉራችን ስሪት እንሰራለን። ጸጉራችን የምንሰራው ያው የተለያየ ነው። ለምሳሌ አፈሳሶ የሚባል አለ። አፈሳሶ እዚህ ላይ ሆነ እንትን ያለ ነው። እሱን ስሬት የሚሰሩት በብዛት ህፃናት ያላገቡ ህፃናት ልጃገረዶች ናቸው። እና ደግሞ ይሄ አንድ ግራ ይባላል። እሱን ስሬት የሚሰራው ያገባም ያላገባም አግብቶ የወለደ ያው በእድሜ ያልገፋ ሁሉ ይሰራል። ይሄ ስሬት ያው የቆንጆ መገለጫ ነው። እያንዳንዷ ሴት ልጅ አሸንዳ ላይ ነው ጸጉሯ የሚታየው። በራሳችን ጸጉር እንሰራለን። የሀገራችን የአሸንዳ ራሱን የቻለ ኩህል አዲ የሚባለውን በዚህ በዓል ላይ ሴቶች በጋራ ሆነው ከበሮ በመምታት የሚጨፍሩበት የመሰላቸውን ሐሳብ በዜማና ግጥሞቻቸው በነጻነት የሚገልጹበት በዓል በመሆኑም በበዓሉ አክባሪዎች ዘንድ በተለየ ጉጉት የሚጠበቅና በልዩ ስሜት የሚከበር በዓል እንደሆነም ይገለጻል። ከቤተ ክርስቲያን ወደ አባወራ ወይም ወደ ማወራ ቤት ሄደን እንጫወታለን። ከዛ አባወራዎቹን ማወራዎቹንም ደግሞ ካሞገስናቸው በኋላ ከተቀበልን ምናምን በኋላ አመት ያቆይልን ብለን ወደ ከተማ እንሄድና ወደ አደባባዩ ምናምን እየተጫወትን በእያንዳንዱ ቤት በቃ አመት ግጫ ነው ይሄዳል እየሄድን እንጫወታለን ማለት ነው። መጀመሪያ አጨፋፈራችን ቤተክርስቲያን ነው የምንሄደው። ቤተክርስቲያን ሂደን አት ማርያም ፀሐይ መጽእ ለኹዝ አመጽዓይ እንላለን። ተሳልመን ከጨረስን በኋላ ተሰባስበን እንወጣለን ወደ ከተማ ማለት ነው። ከተማ ወጥተን በየቤቱ አጋፋር ጎይታይ በርህ ዘኛ ከፈደበሎይ ልበረኝ በሎይ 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 ልበረኝ በሎይ
Ram no in the Ram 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 Ram no in the Ram
በረኝ በለው ለበረኝ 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 በለው